ነገር ግን ትንቢት አለ፣ መገለጥ አለ፣ ድንቅ ነገር አለ ሲባል ይመጣሉ። እኔ ትንቢትን እፈልጋለሁ፣ ታውቃላችሁ፣ ጴንጤቆስጤ ነኝ። ግን ከሚዛን ያለፈ ከእግዚአብሔር ቃል የወጣ ብዙ ነገር እያየሁኝ ስለሆነ ያ ያስምጠኛል። ምክንያቱም የእግዚአብሔር ቃል አንደኛ ጴጥሮስ ምዕራፍ 2 ከቁጥር 1 እስከ 3 ሲናገር እንግዲህ ክፋትን ሁሉ ግብዝነትንም ቅናትንም ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃል ወተት ተመኙ ይላል መጽሐፍ ቅዱስ። የምታድጉት በእግዚአብሔር ቃል ነው እንጂ በትንቢት ታድጋላችሁ፣ በመገለጥ ታድጋላችሁ፣ በታምራት ታድጋላችሁ አይደል? እነዛ ሁሉ ቦታ አላችሁ። እኔ የትንቢት ዘመን አብቅቷል ከሚሉት አስተማሪዎች መካከል አይደለም። እውነተኛ ነቢያት፣ እውነተኛ እግዚአብሔር የቀባቸው ሰዎች እንዳሉ አምናለሁ። ከእግዚአብሔር ቃል የወጣ ነገር ሲሆን ነው የምቃወሙ። ነገር ግን ዛሬ ህዝባችን መስመሩን ትቶ ከእግዚአብሔር ቃል ይልቅ የተለየ ከሰው ዘንድ የሚመጣ መገለጥና ትንቢትን አድርጎ ለጸሎትና ለቃሉ ያለው ጊዜ በመጥፋቱ ቦታም ባለመስጠቱ በጣም ያሳዝነኛል። ሌላው የዛሬን ዘመን ክርስትና ህይወት በማስብበት ጊዜ ሰዎች ለአጥቢያ ቤተክርስቲያን ያላቸው ታማኝነት በጣም ያሳዝነኛል። እንደውም አገልጋይ መሆን እስከሚያስጠላበት ጊዜ ነው። በእውነት የሚያገለግሉ አገልጋዮች በጣም ነው የሚያሳዝኑት። ምክንያቱም ዛሬ ሰውን በቤተክርስቲያን ዲሲፕሊን ማድረግ አይቻልም። ምክንያቱም እዚህ ዲሲፕሊን ብታደርጉት ሌላው ይቀበላችኋል። የመጣ ሁሉ የቤተ ክርስቲያን አባል ነኝ፣ የቤተ ክርስቲያን አገልጋይ ነኝ የሚል የመጣ ሁሉ ይስበዋል። የሶሻል ሚዲያ ቻሌንጅ አለ። ዛሬ ማን እንደሆነ ሁሉ አስተማሪ ነው፣ ሁሉ አዋቂ ነው። ያን ሁሉ እየጠጣ ነው የሚመጣው መምህር። ከዛ ያንን ለማስተካከል ያለው ጫና ልነግራችሁ አልችልም። ከዛ በላይ ደግሞ ቤተ ክርስቲያንን እያወካት ያለው ተጠርቻለሁ የሚሉ ሾርት ከት ፕሮፌሽናሊዝም፣ እኔ ይሄን ስም ሰጥቼዋለሁ ዛሬ ተጠርቻለሁ እያሉ ራሳቸውን የሚሾሙ ሰዎች፣ ፓስተር ነኝ፣ ነቢይ ነኝ፣ ሐዋርያ ነኝ፣ ፌስቡክ ላይ ታያላችሁ፣ ኦንላይን ላይ ታያላችሁ፣ ማን እንደሾማቸው የማይታወቁ ሰዎች፣ አስጨናቂ ነው። ሾርት ከት ፕሮፌሽናሊዝም። ሂሳብ ለማስተማር ዛሬ 4 ዓመት መማር አለበት፣ 6 ዓመት መማር አለበት፣ ማስትሬት መያዝ አለበት። የእግዚአብሔርን ቃል ለማስተማር ግን ሾርትከት ነው። ተጠርቻለሁ ማለት ነው የሚበቃችሁ። ከዛ በኋላ ይጮሃል፣ የፈለገውን ይናገራል። ያን የሚጠጣ ምእምን ነው ያለን። ይሄ ያስጨንቀኛል። በሌላ በኩል ደግሞ ብዙ ሰው ራሱ ምእምኑ ስለ ህይወቱ አስብ፣ ፈሪሃ እግዚአብሔር የሚባል ነገር የለም። ደቀ መዝሙር ለመሆን የሚጥረው ጥረት ወይም ደግሞ አፒታይት የለው። እንደፈለገ ይሳደባል፣ እንደፈለገ ይራገማል ሰው ስለዘመረ ብቻ እግዚአብሔርን ያመለከ ይመስሏል። ወገኖች የእግዚአብሔር ቃል ይናገራል ገላትያ 6:7 ላይ አትሳቱ፣ እግዚአብሔር አይዘበትም፣ ሰው የዘራውን ያንኑ ያጭዳል ይላል። ስለዘመርክ አመለክ ማለት አይደለም፣ ስለጨፈርክ አመለክ ማለት አይደለም። ያዕቆብ 1:26 ሲናገር አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእሱ አምልኮ ከንቱ ነው ይላል። እግዚአብሔር የሚመለከው በእውነት ነው። እግዚአብሔር የሚመለከው በንጽህና ነው። ይሄ ነገር በመጥፋቱ፣ ይሄ ነገር በመመንመኑ ወዴት እንደምንሄድ ምጥ ይዞኛል። ወገኖቹ የተሰጠን ህይወት ድንቅ ነው። መተኪያ የሌለው ህይወት፣ ድንቅ ህይወት፣ እግዚአብሔር በልጁ በኢየሱስ ክርስቶስ የሰጠን ህይወት። ስለዚህ ህይወት በእውነት እንኑር፣ ዘመናችንን በከንቱ አይለፍ። ወገኖች ክርስትና እኔ ለእኔ በእኔ መሆኑ ይቃና በድንቅ አጠራሩ ለጠራን ለጻድቁ ጌታ፣ ለሚወደን ጌታ፣ ላከበረን ጌታ፣ ከሞት ላወጣን ጌታ፣ ስልጣን ለሰጠን ጌታ፣ ልጆቼ ብሎ ለጠራን ጌታ ለእርሱ እንኑር፣ በእውነት እንኑር። ወገኖቹ እግዚአብሔር ደስታው እኔና እናንተ ስለጨፈርንለት እልል ስላልንለት ስለዘመርንለት አይደለም። የእግዚአብሔር ደስታ ዮሐንስ እንደሚለው ልጆቼ በእውነት እንዲሄዱ ከመስማት ይልቅ የሚበልጥ ደስታ የለኝም። እግዚአብሔር ደስታው እኔና እናንተ በእውነት ስንሄድ ነው። እኔና እናንተ በእውነት እንድንኖር ነው። ስለዚህ ወንድሞችና እህቶቼ ቅድም እንደነገርኳችሁ መልእክቴ ቢጠጥርም ነፃ እንደሚያወጣ ተስፋ አደርጋለሁ። ምናልባት የሚቀየሩ ሰዎች አሉ፣ የሚለወጡ ሰዎች አሉ። ምናልባትም ተነስታችሁ የእግዚአብሔር ክብር የሚናፍቃችሁ ሰዎች ትኖራላችሁ።
የእግዚአብሔር እውነት ከዚህ ከተግበሰበሰ አከሄድ ብዙዎችን ነጻ ለማውጣት የምትነሱ እግዚአብሔር በውስጣችሁ ታላቅ ጸጋ የሚጨምር ሰዎች እንደምትኖሩ አምናለሁ። እግዚአብሔር የተባረከው በዚህ በእውነት እንኑር በሚል ርዕሴ ውስጥ ሁለት ዋና ዋና ነገሮችን እንድናይ ፈልጋለሁ። በእውነት ለመኖር ሁለት ነገር ያስፈልጋል። የመጀመሪያው እግዚአብሔርን ማወቅ። ከቁጥር 18 እስከ 20 ያለው ሐሳብ ይሄን ነው የሚያሳየው። እግዚአብሔርን ወይም እውነትን ማወቅ ምንድነው የምናውቀው? እኔና እናንተ በመጀመሪያ ማወቅ ያለብን ከእግዚአብሔር ከተወለድን የእግዚአብሔር ልጆች ተራ ሰዎች አይደለም፣ የእግዚአብሔር ልጆች። ስለዚህ የእግዚአብሔር ልጆች ከኃጢአት ጋር ስላለን ግንኙነት በትክክል መረዳት አለብን። የእግዚአብሔር ልጆች ከዓለም ጋር ስላለን ግንኙነት፣ የእግዚአብሔር ልጆች ከኢየሱስ ክርስቶስ ጋር ስላለን ግንኙነት ትክክለኛና እውነተኛ እውቀት ሊኖረን ይገባል። ሁለተኛው እውነትን ማወቅ ብቻ በቂ አይደለም፣ እውነትን መተግበር ያስፈልጋል። ቁጥር 21 እሱን ነው የምንነጋገረው። እውነትን ማወቅ በጣም አስፈላጊ ነገር ነው። ሆሴዕ ሲናገር ሕዝቤ እውቀት ከማጣት የተነሳ ጠፍቷል ይላል። የምሳሌ መጽሐፍ ደግሞ ነፍስ እውቀት የሌላት ትሆን ዘንድ መልካም አይደለም ይላል። ማምለካችን መልካም ነው፣ ግን አምልኳችን በእውቀት ካልሆነ፣ አምልኳችን በእውነት ካልሆነ ከንቱ ነው። ማገልገላችን መልካም ነው፣ አገልግሎታችን በእውቀት ካልሆነ፣ አገልግሎታችን በእውነት ካልሆነ ከንቱ ነው። ብዙ መቆየት አንችልም። ስለዚህ የመጀመሪያው እውነትን ማወቅ። አንድ ማወቅ ያለብን ነገር ቁጥር 18 እንደዚህ ይላል፣ ከእግዚአብሔር የተወለደ ሁሉ ኃጢአትን እንዳያደርግ ነገር ግን ከእግዚአብሔር የተወለደው ራሱን እንዲጠብቅ ክፉም እንዳይነካው እናውቃለን። በዚህ ስፍራ የምናገኘው አንድ እውነት ከእግዚአብሔር የተወለደ ሁሉ የኃጢአት እስረኛ አይደለም። ክብር ለእግዚአብሔር። ከእግዚአብሔር የተወለደ ሁሉ የኃጢአት ባሪያ አይደለም። እኔና እናንተ አዲስ ፍጥረት ነን። ከእግዚአብሔር የተወለድን ስለሆን የእግዚአብሔር ልጆች ነን። ምን ማለት ነው? አዲስ ፍጥረት ነን። አሮጌው ነገር አልፏል። እኔና እናንተ የተጠገንን አይደለም። የተጠገንን ወይም ደግሞ ቀዳዳ ነገራችን፣ የድሮ የተበላሸው ነገራችን ተጠጋግነን የመጣን ዝም ብሎ እድሳት የተደረግን አይደለም። አዲስ ማለት ያልነበረ ህይወት፣ አዲስ ህይወት ነው ያገኘ ነው ከእግዚአብሔር ይሁን። ይሄ ህይወት፣ ይሄ አዲስ ፍጥረት የመለኮት ባህሪ እንድንቀበል ሁለተኛ ጴጥሮስ 1:4 እንዳለ የመለኮት ባህሪ ያለን ሰዎች ነው። ምን ማለት ነው? እግዚአብሔር ራሱን፣ እግዚአብሔር ህይወቱን፣ እግዚአብሔር ተፈጥሮን በእኛ ውስጥ ኢምፕላንት አድርጓል፣ በእኛ ውስጥ ኢንፊውዝ አድርጓል፣ በእኛ ውስጥ ራሱን ኢንጀክት አድርጓል። ስለዚህ ተራ ሰዎች አይደለን፣ ስለዚህ ምናምንቴዎች አይደለን። የመለኮት ባህሪ ተካፋል። ከማይጠፋ ዘር የተወለደ አንደኛ ጴጥሮስ 1:23 እንደሚናገር ከማይጠፋ ዘር፣ ከማይበሰብስ፣ ለዘላለም ከሚኖር ዘር። ብዙዎቻችን ዛሬ የዘር አባዜ ይዞናል፣ የጎሳ አባዜ ይዞናል። ወንድሜ ከዛ ነፃ ውጣ። እኔና እናንተ የተወለድ ነው ከማይጠፋ ዘር፣ ለዘላለም ከሚኖር። ያዕቆብ ሲናገር ያዕቆብ 1:18 በእውነት ቃል አስቦ ወለደን። ክብር ለእግዚአብሔር ይሁን። ዝም ብለን በድንገት የመጣን ሰዎች አይደለም። ዝም ብለን እግዚአብሔር በፕላን ቢ ያመጣን ሰዎች አይደለም። እኔና እናንተ የእግዚአብሔር ልጆች ነው። ሰማይና ምድርን የፈጠረ የዚህ የእግዚአብሔር ልጆች ነው። እውነተኛ ማንነታችን ይሄ ነው፣ የእግዚአብሔር ልጅነታችን። እውነተኛ ማንነታችን ሲዳማ መሆናችን አይደለም፣ አማራ መሆናችን አይደለም፣ ነጭ መሆናችን አይደለም፣ ፕሮፌሽናል መሆናችን አይደለም። እውነተኛ ማንነታችን ባለትዳር መሆናችን አይደለም፣ ሰራተኛ መሆናችን አይደለም፣ ወይም ደግሞ አዋቂ መሆናችን አይደለም፣ በህብረተሰቡ ዘንድ ተሰሚነት ማግኘታችን አይደለም። እውነተኛ ማንነታችን የእግዚአብሔር ልጆች መሆናችን ነው። ክብር ለእግዚአብሔር ይሁን። እኔና እናንተ የእግዚአብሔር ልጆች፣ ከእግዚአብሔር የተወለድን፣ የእግዚአብሔር አጀንዳ ያለብን፣ የእግዚአብሔር ህይወት ያለብን፣ የእግዚአብሔር ማንነት ያለብን። ስለዚህ ከእግዚአብሔር የተወለደ ወይም የእግዚአብሔር ልጆች ኃጢአትን አያደርግም ማለት ፐርፌክት ፍጹም የሆነ አብሶሉት የሆነ ፍጹምነት ያላቸው ናቸው ማለት አይደለም። ይሄ የሌላ ትምህርት ነው። ወይም ደግሞ ሲለስ ፐርፌክሽን አላቸው ማለት አይደለም። ግሱን ስታዩት የሚቀጥል ወይም ደግሞ ፕሬዘንት ቴንስ ነው። ስለዚህ ፕሬዘንት ቴንስ ማለት የሚደጋገም። ይሄ ማለት ኃጢአት አያደርጉም ጨርሶ ካለ መጽሐፍ ቅዱስን
ዝሆል ማየት ነው የሚያስፈልገው። ምክንያቱም ብዙ ጊዜ ስህተት ትምህርቶች የሚመጡት በአንድ ጥቅስ ላይ ተንጠልጥለው ሰዎች በዛ ላይ አስተምሮ ሲመሰርቱ የስህተት ትምህርቶች ከዛ ነው ብቅ የሚሉ። ራሱ ይሄ ዮሐንስ አንደኛ ዮሐንስ ምዕራፍ 1 ከቁጥር 7 እስከ 9 ስትናገሩ ከኃጢአታችን በደሙ ሊያነጻን የክርስቶስ ኢየሱስ ኃጢአት ደም ከደም ከኃጢአት ሁሉ ያነጻል ይላል። ምን ማለት ነው? ለኛ ነው የተጻፈው። ኃጢአት ልናደርግ እንችላለን። ምዕራፍ 2 ዮሐንስ ላይ 3 እና 4 ልጆች ኃጢአት አታድርጉ፣ ኃጢአት ብናደርግ ግን ጠበቃለን ይላል። ምዕራፍ 5 16 እና 17 ደግሞ ስታውት ለሞት የሚያደርስ ኃጢአት አለ፣ ለሞት የማያደርስ ኃጢአት አለ፣ ለሞት የሚያደርስን ኃጢአት ጸልዩ አይደለም ይላል። ስለዚህ ኃጢአት እናደርጋለን። ታዲያ ምን ማለት ነው? ኃጢአትን እንዳያደርግ ሲል ከእግዚአብሔር የተወለደ ሲለስ ፐርፌክሽን ነው። ወይም ደግሞ አንዳንዶች እንደሚሉት በዚህ ምድር ሆነን ኃጢአት በፍጹም አናደርግም እንደሚሉት አይነት አስተምሮ አይደለም። እዚህ ላይ ምን ማለት ነው? ከእግዚአብሔር የተወለደ ወዶና ፈቅዶ አስቦና አቅዶ ኃጢአት አይለማመድም ማለት ነው። ወደንና ፈቅደን ኃጢአት የምንለማመድ ወይም ደግሞ ኃጢአት ስናደርግ እንጂ የምናደርግ ኃጢአት የሚመቸን የሚደላን ከሆነ ችግሩ እሱ ላይ ነው። ነገር ግን ከእግዚአብሔር የተወለደ ኃጢአትን ወዶና ፈቅዶ አስቦ አቅዶ አይለማመድም ማለት ነው። ለምን? ለምንድን ነው ይሄ ከእግዚአብሔር የተወለደ ለምንድን ነው እግዚአብሔር ልጅ ሆነ ኃጢአትን የማይለማመደው? ሁለት ምክንያት እዚሁ ይነግረናል። የመጀመሪያው ከእግዚአብሔር የተወለደ ራሱን እንዲጠብቅ ይላል። ከእግዚአብሔር የተወለደ ራሱን ይጠብቃል። ለምን? ዘሩ በውስጡ ስላለ አንደኛ ዮሐንስ 2:6 እንደሚናገረው በእርሱ ኖራለሁ የሚል እርሱ እንደ ራሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል። ስለዚህ ራሱን ይጠብቃል ሲባል ዝም ብሎ ይተኛል ማለት አይደለም። ልክ እርሱ እንደተመላለሰ ኢየሱስ እንደተመላለሰ የኢየሱስ ተከታይ ከእርሱ የተወለደም እንደዛ ይሆናል። አንደኛ ዮሐንስ 3:3 እንደዚህ ይላል፣ በእርሱን ተስፋ የሚያደርግ እርሱ ንጹህ እንደሆነ ራሱን ንጹህ ያደርጋል። በእርሱ ተስፋ የሚያደርግ በዚህ ተስፋ በምን አንደኛ ዮሐንስ ምዕራፍ 3 ከቁጥር 1 እስከ 3 ስታዩት በዛ ቦታ ላይ የእግዚአብሔር ልጆች እንዴት እንደሆነን እግዚአብሔር እንዴት አይነት ፍቅር እንደሰጠን እዩ ያለ የሚደነቅ ደህንነታችንን አፕሪሼት እናድርገው። ለዘላለም አብረ ነው የምንኖረው ጌታ፣ የሚመጣ ጌታ እሱን ስናይ ደግሞ ህይወታችን ትራንስፈር ይሆናል፣ ህይወታችን ይቀየራል፣ ከእርሱ ጋር ለዘላለም እንኖራለን። ይሄ እውነት አለ፣ ይሄ ተስፋ አለ። ስለዚህ ከዚህ ተስፋ የተነሳ ራሱ ኢየሱስ ንጹህ እንደሆነ ኢየሱስ ራሱን ንጹህ እንደሚያደርግ አይደለም ያስተት ነው። ንጹህ እንደሚያደርግ ካለ ኢየሱስ ኃጢአት ነበረበት ማለት። ስለዚህ ምንድነው የሚለው ቃሉ? ንጹህ እንደሆነ ኢየሱስ ፐርፌክት ነው። ንጹህ እንደሆነ የሚከተሉትም የእግዚአብሔር ልጆች ራሳቸውን ንጹህ እንዲያደርጉ ያስፈልጋል። በምን? ከተስፋው የተነሳ። ስለዚህ በዚህ መንገድ ራሳቸውን መጠበቅ ይችላሉ። ሌላውስ እግዚአብሔር ራሱ ይጠብቃቸዋል። ዮሐንስ 17:12 እንደዚህ ይላል፣ ከነሱ ጋር በአለም ሳለው የሰጠኝን በስምህን እጠብቃለሁ ጠበቅኳቸው። መጽሐፍ እንዲፈጸም ከጥፋት በስተቀር ከነርሱ ማንም አልጠፋም። እግዚአብሔር ራሱ ይጠብቃቸዋል። ዮሐንስ 17:15 ከክፉ እንድጠብቃቸው እንጂ ከዓለም እንድታወጣቸው አይደለም። እግዚአብሔር ራሱ ጠባቂያቸው ነው። ዮሐንስ 10:28 እኔም የዘላለም ህይወት እሰጣቸዋለሁ፣ ለዘላለም አይጠፉም፣ ከእጄ ማንም አይነጥቃቸውም። ክብር ለእግዚአብሔር። ስለዚህ የእግዚአብሔር ልጆች ከኃጢአት የማንለማመድበት ምክንያት፣ ኃጢአት የማይመቸን ምክንያት የእግዚአብሔር መንፈስ በእኛ ውስጥ ስላለ፣ እግዚአብሔር ስለሚጠብቀን፣ የእግዚአብሔር ዘር በእኛ ስላለ፣ አንደኛ ኃጢአትን ልንለማመድ የማንችለው ስለምንጠበቅ ነው። ሁለተኛው ክፉ እንዳይነካው እናውቃለን። ማንን? ይህን ማንነት ያለው የእግዚአብሔር ልጅ የሆነን ሰው ክፉ አይነካውም። ምን ማለት ነው? ክፉ ዝም ብሎ አይንም። ይሄ እንዳይነካው የሚለው ቃል መንካት የሚለው ቃል ዝም ብሎ እጅን በሰው ላይ መጫን አይደለም። ካስታወሳችሁ ዮሐንስ 20 ላይ ኢየሱስ ክርስቶስ ከሙታን በሚነሳበት ጊዜ ማርያምን አትንኪኝ አላት። ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ እስኪሄድ ድረስ አትንኪኝ አላት። እዛ ቦታ ላይ ይሄ አትንኪ ማለት ዝም ብሎ ትከሻ ነካ ማለት አይደለም።
መሃዝ ማለት መጨበጥ መጨምደድ መጠቅለል ማለት ይዞ ማስቀረት እንዳይራመድ ማድረግ ወደ ኋላ መመለስ ማለት ስለዚህ የክፉ የተለያየ መከራ ሊያደርስብን ይችላል ስቃይ ሊያደርስብን ይችላል ፍዳ ሊያደርስብን ይችላል ግን ሊቆጣጠረን አይችልም ግን ወደ ኋላ ሊመልሰን አይችልም ወደ አሮጌው ህይወት ወደ ኃጢአት ህይወት ወደ ዘቀጠ ህይወት ወደ ቆሻሻ ህይወት ሊመልሰን አይችልም ክብር ለእግዚአብሔር ምክንያቱም በእኛ ውስጥ ያለው በአለም ውስጥ ካለው ስለሚመጣ ስለዚህ ወንድሞቼና እህቶቼ ከእግዚአብሔር የተወለደ ኃጢአትን አይለማመድም ይሄ መታወቅ አለበት ዛሬ ብዙ ሰዎች ኃጢአትን እየጨለጡ ነው በቤተክርስቲያን ኃጢአት ምንም እስከማይመስል ድረስ እንደውም ስለ ኃጢአት የምትናገሩ ከሆነ ይሄ ሌጋሊስት ነው ትባላላችሁ ነገር ግን ከዚህ ከዘቀጠ ይሁን ማንነታችን ከሌለበት ህይወት መውጣት አለብን። እኛ ኃጢያት የምንለማመድ ሰዎች አይደለም። እኛ ለጽድቅ የተጠራን ሰዎች ነን። ለምን ማንነታችን ይሄንን አይፈቅድም? ማንነታችን ይሄን የተበላሸ ህይወት አይፈቅድም? ታውቃላችሁ? ድመት ሳር ቢብትሏት አትበላም። ላም ስጋ ቢብትሏት አትበላም። ለምን? ከማንነቷ የተነሳ። ስለዚህ ጥያቄው ማንነት ላይ ነው። ጌታ ኢየሱስ ክርስቶስን ሰይጣን ማቴዎስ 4 ላይ ስታው በፈተና ያስጨነቀው ከሶስቱ ፈተና ሁለቱ ማንነቱ ላይ የእግዚአብሔር ልጅ ከሆንክስ ይሄንን እንደ የእግዚአብሔር ልጅ ከሆንክስ ማንነት ወገኖቼ በእውነት እንኑር እንደ ማንነታችን መኖር እንችላለን ምክንያቱም የእግዚአብሔር መንፈስ ከኛ ጋር የእግዚአብሔር ቃል በእኛ ውስጥ ነው የእግዚአብሔር ኃይል በእኛ ላይ ነው። የእግዚአብሔር ጸጋ በእኛ ላይ ነው። እንደማንነታችን ድኑን በእውነት እንኑር። ይስሐቅ ያዕቆብ አታለለው። ያዕቆብ ጸጉር ለብሶ ጸጉር በጸጉሩ አታለለው። ግን በድምጹ ላይ አታለለው አልቻለ። ማንነት። ስለዚህ ወገኖቼ ወንድሞቼና እህቶቼ ጥያቄው ምናልባት ዛሬ ፓስተሮች መሆን እንችላለን ሽማግሌ መሆን እንችላለን ወንጌላዊ መሆን እንችላለን ነቢይ መሆን እንችላለን ሐዋርያ ነኝ ማለት እንችላለን በቤተክርስቲያን ለብዙ ዘመን የኖርን ሰዎች ልንሆን እንችላለን አገልጋዮች ልንሆን እንችላለን በተለያየ መልኩ በቤተክርስቲያን የከበርን ሰዎች ልንሆን እንችላለን ነገር ግን የዛሬ 20 ዓመት ቤተክርስቲያን ስንመጣ የዛሬ 20 ዓመት ጌታን ተቀበልኩ ስንል የምንራገም ከሆነ የምንሳደብ ከሆነ ዛሬም ምስል ተራጋሚ ቆን ዛሬም ምስል ተሳዳቢ ቆን የዛሬ አመት በቅናት ጠርሙስ የምንወረውር ከሆነ በቅናት ቢላ የምንወረውር ከሆነ ዛሬም እንደዛ ግልፍተኛ ቆን ጥያቄው ከእግዚአብሔር ተወልጃለሁ ወይ ቆም ብሎ መጠየቅ አስፈልጊ ምክንያቱም በእኛ ውስጥ ያለው ኃጢያት የሚለማመድ ህይወት አይደለም በእኛ ውስጥ ያለው የተለወጠ ህይወት በእኛ ውስጥ ያለው ወደ ክርስቶስ ሙላት እየደረሰ የሚሄድ ህይወት ስለዚህን ማስተዋል በጣም አስፈልጊ እውነትን ማወቅ ሁለተኛ እንድናይ የምፈልገው ቁጥር 19 ከእግዚአብሔር እንደሆነን ዓለምን በሞላው በክፉ እንደተያዘ እናውቃለን እዚህ ላይ ልና የሚያስፈልገው እውነት ከእግዚአብሔር የተወለደ ከእግዚአብሔር ሲሆን ዓለም ደግሞ ከክፉ ነው ሁለት ጎራዎች ነው ያለው እኔና እናንተ ከእግዚአብሔር ነን ከእግዚአብሔር ከተወለድን ከእግዚአብሔር ነን ምን ማለት ነው የእግዚአብሔር ቤተሰብ ነን ኤፌሶን 2:19 የሚናገር የእግዚአብሔር ቤተሰብ ነን ዛሬ ምናልባት አንዳንዶቻችሁ ቤተሰብ የለኝም እያላችሁ የምትጮውካላችሁ የታላቁ የእግዚአብሔር ቤተሰቦች ናችሁ የእግዚአብሔር ወራሽ ነን ሮሜ 8:17 የእግዚአብሔር ወዳጅ ነን ከቁጣው ያመለጥን ወደ መንግስቱ የገባን ከጨለማው ስልጣን አውጥቶ ወደ ፍቅሩ ልጅ መንግስት ያፈለሰን በጥበቃው ውስጥ ያለን በብርሃን ውስጥ ያለን ከድቅድቅ ጨለማ ወደሚደነቅ ብርሃን ያወጣ በእግዚአብሔር ውስጥ ነን ወገኖቼ የእግዚአብሔር ነን የእግዚአብሔር ንብረቶች የእግዚአብሔር ሀብቶች ስለዚህ የእግዚአብሔር ስለሆነ ጥበቃው እንክብካቤው ፍቅሩ ምረቱ ቸርነቱ ደግነቱ በእኛ ላይ ነው በሌላኛው ደግሞ ዓለም ይላል እኛ በእግዚአብሔር ስንሆን ዓለም ደግሞ በክፉ ውስጥ ነው ዓለም ማለት ምን ማለት ነው ዓለም ማለት
የሰማይና ምድር ሊሆን ይችላል። እዚህ ቦታ ግን ዓለም የሚለው ከእግዚአብሔር ውጪ ሆነው አስተሳሰብ እግዚአብሔርን የሚጋፋው እግዚአብሔርን የሚቃወመው ሲስተም ሁሉ ዓለም ይባላል። እግዚአብሔርን ያገለለ ህይወት እግዚአብሔርን የማይፈልግ ህይወት ዓለም ይባላል። ይሄ ዓለም በክፉ ውስጥ ነው፣ በክፉ ተይዟል ይላል። ክፉ የሚለው የዚህ ዓለም ገዢ ይለዋል ዮሐንስ 12:31 ይሄ ውሸታሙ የውሸት አባት የሆነው የዚህ ዓለም ገዢ። ሁለተኛ ቆሮንቶስ 4:4 የዚህ ዓለም አምላክ የሰዎችን አእምሮ የሚያጨልም የሰዎችን አእምሮ የሚያሳውር የወንድሞች ከሳሽ ራይ 12:10 ከሳሽ ስም የሚያጠፋ እየዞረ ሪፒቴሽናችን የሚያጠፋ ዓለም በዚህ በክፉ ተይዟል። ይሄ ተይዟል የሚለውን ቃል ስታው ፓሲቭ ቮይስ ነው። ፓሲቭ ቮይስ ማለት ተደራጊ ማለት ነው። ዓለም በዚህ በክፉ ተይዟል፣ ተጨምድዷል፣ ተጠፍንጓል። ስለዚህ መንቀሳቀስ አይችልም። ለክፉ ራሱን ሰጥቷል፣ ሰረንደር አድርጓል፣ እጅ ሰጥቷል፣ ተሸንፏል። ነፃ ለመውጣት አይታገልም፣ ነፃ ለመውጣት አይጥርም። ልክ እንደሞተ ሰው በጸጥታ በዝግታ ተንጋሎ ለዓለም ሰረንደር አድርጓል ማለት ነው። ለክፉ ሰረንደር አድርጓል። ማን? ዓለም። ተመልከቱ፣ በእኛና ከእግዚአብሔር በሆነውና በዓለም መካከል ስለዚህ ትልቅ ልዩነት አለ ወገኖች፣ ግሉል ልዩነት አለ። ለኛ የህይወታችን ማዕከል፣ የህይወታችን መሪ፣ የህይወታችን አስተዳዳሪ፣ የህይወታችን ገዢ፣ እንቅስቃሴያችንን፣ አደራረጋችንን፣ ንግግራችንን፣ አስተሳሰባችንን ሁሉ የሚቆጣጠር በቃሉና በመንፈሱ የሚመራ እግዚአብሔር። ዓለምን ደግሞ ጠፍንጎ ያዘው ክፉ። ስለዚህ ወገኖች ይህንን ጥቅስ ቁጥር 19 መረዳታችን በጣም አስፈላጊ ለምን ብትሉ ዛሬ ብዙ ክርስቲያኖች አንድ ነገር በዓለም ሲሆን ፌስቡክ ላይ ነው የሚሮጡ፣ ይመልሳሉ፣ ይተሳደባሉ፣ ምን ይላሉ። ነገር ግን ዓለምን እንደሆነች ብንረዳ በእኛና በዓለም መካከል ግልጽ የሆነ ልዩነት እንዳለ ስንረዳ አደራረጋችን፣ አመላለሳችን፣ ለሰዎች ያለን እይታ ሁሉ ይቀየራል። ክብር ለእግዚአብሔር ይሁን። ይህንን ጥቅስ ብንረዳ ወገኖቼ በዚህ በክፉ ዓለም እንዴት እንደምንመላለስ እንዴት መመላለስ እንዳለብን እናውቃለን። ጌታ ኢየሱስ ክርስቶስ ሲናገር ማቴዎስ 5:16 ላይ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁ እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ። ክብር ለጌታ ይሁን። መልካሙን ስራችሁን አይተው እኛ ከዓለም አይደለም እንጂ በዓለም ውስጥ ነን፣ ግን ጌታ የተባረከውን ገላትያ 1:4 ይላል ከዚህ ከክፉ ዓለም ያዳነን ይላል። ከክፉ ዓለም ድነናል። ክፉ አይዘንም፣ ክፉ አይቆጣጠረንም፣ ግን በዓለም ውስጥ ነው ያለው። ስለዚህ ይሄንን ስንረዳ በዚህ በክፉ ዓለም እንዴት እንደምንመላለስ እናውቃለን። ማቴዎስ 5:48 እንግዲህ የሰማው አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ይላል። ሌላው የዓለምና የራሳችን ልዩነት ስናውቅ የምንረዳው ነገር የዓለምን ችግር ነው ያለ። የዓለም ችግር ይላሉ ጠቢባን፣ ዛሬ ፖለቲከኞች የዓለም ችግር ምንድነው የሚሉት ኢኮኖሚ ነው ይላሉ። የሀብት ክፍፍሉ ትክክል ስላልሆነ፣ ሀብታሞች ስለበዘበዙ፣ ሌሎቹ ደግሞ ፖለቲካ ነው፣ መልካም አስተዳደር ስለሌለ። አያችሁ፣ እኛም ካልተረዳን እኛም እነሱ የሚሉትን አብረን እንዘፍናለን፣ እነሱ የሚሉትን አብረን እንደግማለን። ፖለቲካ ነው፣ እውቀት ነው። ሰዎች እውቀታቸው ቢበረታ በጣም ብናስተምራቸው የዓለም ችግር ይወገዳል። ሌሎች ደግሞ የህዝብ ብዛት ነው ይላሉ። ህዝቡ በዛ፣ ሪሶርሱ አነሰ። ስለዚህ የዓለም ችግሩ የህዝብ ብዛት ስለሆነ ልጆች መወለድ የለባቸውም፣ እንደውም በክትባት መልክ መስጠት አለብን። ሌላው ደግሞ የስነ ምግባር ነው። ሰዎች ማቴሪያሊስቲክ ስለሆኑ፣ ገንዘብ ሀብት ብቻ ስለሆኑ፣ የእርስ በርስ ግንኙነታቸው ስለሻከረ ስነ ምግባር እግዚአብሔርን ያገለለ ኢየሱስ ክርስቶስን ያገለገለ ሞራል ይሄ ነው ችግራቸው ይላል። እንዲያውም ግን ዓለም እኮ ተሻሽላለች የሚሉም አሉ። ምክንያቱም ሜዲካል ቴክኖሎጂን ስናይ፣ ትራንስፖርቱን ስናይ፣ ያሉትን የበጎ አድራጎት ድርጅቶች ስናይ፣ ያሉትን ዩኒቨርሲቲዎች፣ ትምህርት ቤቶች፣
የተለያየው ከተቋማትን ስናይ ዓለም ተሻሽላለች። ዓለም ችግሯን ለመቅረፍ እየተቃረበች ነው። እውነቱ ግን ይሄ አይደለም ወገኖች። እውነቱ ግን እኔና እናንተ እንደምናውቀው እውነቱ ይሄ አይደለም። ማህበረሰቡን መመልከት ነው። በእግዚአብሔር ቤት ሳይቀር ስግብግብነት፣ ራስ ወዳድነት፣ ነፍስ ግድያ፣ ፍቺ። ልክ ነው፣ አንዳንድ መልካም ነገሮች እናያለን። ነገር ግን ሰርፌስ ነው፣ ከላይ ያለ ነገር ነው፣ ስሩ አልተነካም። ስለዚህ አንዳንድ ጊዜ ቤተክርስቲያንን እንዴ ዘረኝነት እኮ አለ፣ ፍትህ ጎሏል፣ ኢኮኖሚ ጎሏል፣ ለምን ቤተክርስቲያን አትጮህም? የስ መጮህ በሚገባት መጮህ አለባት። ነገር ግን ስሩ ያ አይደለም። የዓለም ችግር መንፈሳዊ ነው። የዓለም ችግር ዋና መሰረቱ፣ የምድራችን ችግር ዋና መሰረቱ ዓለም በክፉ መያዙ ነው። ወገኖች እውነቱን እንወቅ። ዓለም በክፉ መያዙ ነው። ዓለም እግዚአብሔር አምላክን መጥላቱ ነው። ዓለም በተለይም ኢየሱስ ክርስቶስን መጥላቱ ነው። ልጆቻችን ጠይቋቸው ትምህርት ቤት በሚሄዱበት ጊዜ። ሌላው የቡድሃ ቲሸርት የኮንፊሽየስ ቲሸርት ለብሶ ሲሄድ መጽሐፉን ይዞ ሲሄድ ይደነቃል። ዳይቨርስ ሶሳይቲ ኢንክሉሲቭ ይባላል፣ ፕሮግረሲቭ ይባላል። የኛ ግን ጽንፈኛ። ባይብል ይዞ ቢሄድ ልጃችሁ ይባረራል፣ ፕሮባብሊ አስተማሪው ከስራ ይወጣል። ኢየሱስ ያለበት ቲሸርት ወይም የክርስትና ጥቅስ ያለበት እንትን ቢል ዓለም ኢየሱስ ክርስቶስን በመጥላቷ፣ ዓለም ራሷን በማምለኳ፣ ዓለም በክፉ በመያዟ ችግሯ ይሄ ነው ወገኖች። ጥያቄው ግን እኛ የእግዚአብሔር ስንሆን፣ ዓለም የክፉ ሲሆን፣ ዛሬ በቤተ ክርስቲያን በዓለም ላይ በጎ ተጽዕኖ ማምጣት ያልቻልነው ለምንድን ነው? ወገኖች በእውነት እንኑር። ለምንድን ነው በጎ ተጽዕኖ ማምጣት ያልቻልነው? ባለፉት ዘመናት የሚገርማችሁ ትላልቅ ትምህርት ቤቶች የተሰሩት ሶሳይቲን የቀየሩት ለምሳሌ ስሌቭ ትሬድን የቀየሩት ሰዎች የሴቶችን እኩልነት የሰውን እኩልነት በየህብረተሰባቸው ተጽዕኖ አምጥተው የቀየሩት ክርስቲያኖች ነበሩ። እነዚህ ዛሬ የምታዩዋቸው ትላልቅ ትምህርት ቤቶች እነ ሃርቨርድ እነ የል በክርስቲያኖች ነው የመጡት። ብዙ ሰዎች በዛ ተለውጠዋል ሲጀመር ማለት ነው። ዛሬ ሴኩላር ቢሆኑ ግን አሁን በጎ ተጽዕኖ ልናመጥ ያልቻልንበት ምክንያት ምንድን ነው? የመጀመሪያው በእኛና በዓለም መካከል ያለው ልዩነት መስመሩ ጠቧል። የእግዚአብሔር ልጆች ከእግዚአብሔር የተወለድ ነውና ዓለም ተደበላልቀናል፣ መስመሩ ጠቧል። ፍቺ በእኛ ዘንድ አለ፣ ጠብ በእኛ ዘንድ አለ፣ ጦርነት በእኛ ዘንድ አለ፣ ክስ በእኛ ዘንድ አለ፣ ስም ማጥፋት በእኛ ዘንድ አለ። ስለዚህ ዓለም ምን ፈልጌ ወደ ቸርች ልምጣ እያለች ነው። ወደ ቸርች ና፣ ወደ ቤተ ክርስቲያን ና፣ ወደ ህብረት ና ስትሉት ምን ፈልጌ እኔ የሌለኝ አንተ ምን አለ እያሉን ነው። እውነቱን እንነጋገር፣ በእውነት እንኑር። እውነት አርነት ያወጣናል። ወንድሞችና እህቶች በመግቢያ እንዳልኳችሁ ላዘልላችሁ ላስጮኋችሁ አይደለም፣ ነገር ግን ለውጥ በህይወታችን እንዲመጣ ተጽዕኖ የምናመጣ ሰዎች እንድንሆን እኔ ለእኔ በእኔ የሚለው ክርስትና እንዲቀር እውነት የክርስቶስ ደቀ መዛሙርት እንድንሆን በእውነት እንኑር። ወንድሞችና እህቶች ይሄ የእኔ ምጥ ነው፣ ምናልባት የብዙዎቻችሁ ምጥ። ስለዚህ ምን ፍለጋ ሊመጡ ነው? እኛ እንኳን ብንሄድ ምን አለህ ነው የሚሉት። ለምን? መስመራችን ጠቧል፣ መስመራችን ጠቧል። ሌላው በጽድቅዎት ዓለምን መኮነን አቅቶናል። የእግዚአብሔር ሰዎች በጽድቅዎት ዓለምን እየኮነኑ ነበር። በእውነት ይህ ሰው የእግዚአብሔር ሰው ነበር፣ ይህ ሰው ጻድቅ ነበር የሚሉበት ነገር ጠፍቷል። ስለዚህ በጽድቅዎት መኮነን ስላልቻልን ስብከታችን ኢየሱስ ሳይሆን ሰው ሰው ነው የሚሸተው። ስብከታችን ሰውኛ ነው። ምናልባት ብትቆጥሩት ኢየሱስ የሚለው ወይም ስለ ኢየሱስ የሚገለጽበት በጣም ጥቂት ነው። መዝሙራችን ኢየሱስ አይደለም። መዝሙራችን እኔ ነው፣ አስዋብከኝ፣ አስጌጥከኝ፣ አሽሞነሞንከኝ ነው። የእግዚአብሔርን ክብር አይናገርም። ህብረታችን በኢየሱስ ሳይሆን እንካ በእንካ ነው። ወገኖቼ በእውነት እንኑር። እኔና እናንተ ራሳችንን ካላየን ነፃ ልንወጣ አንችልም። ራሳችንን ካላየን እግዚአብሔር ወዳዘጋጀልን ክብር መሸጋገር አንችልም። አምሹር ሁላችን ወደዛ ክብር፣ ክርስቶስን ወደ መምሰል፣ በአሸናፊነት በድል ህይወት መመላለስ እንፈልጋለን።
የልባችን ጥማት እንደሆነ አምናለሁ። ግን እውነትን እንወቅ፣ በእውነትን ልኑር። እይታችን በኢየሱስ ክርስቶስ አይደለም። ጳውሎስ እኮ እይታዬ ሰውን የማማለ ጳውሎስ ሲናገር ፊልጵስዩስ 3 ላይ ስለ ዘሩ ተናገረ፣ ስለ ዓለም አኮምፕሌስመንቱ ተናገረ። እኔ እኮ አለ በዘር በጎሳ ብትመጡብኝ አላቸው፣ እኔ እስራኤላዊ ነኛል፣ ከቢንያም ወገን ነኛል። ትውልድ እስራኤላዊ ከቢንያም ወገን፣ ከእብራዊ ደግሞ እብራዊ ነኝ። በጽድቅ ደግሞ ብትመጡ በዘመኔ ከነበሩት ሁሉ ከማንም በጽድቅ እበልጣለሁ። ግን ወረድ አለና፣ ግን ይሄ ሁሉ ስለ ክርስቶስ እንደ ከንቱ ነው፣ እንደ ጉድፍ ነው። አሁን ማንነቴ አይሁዳዊነት አይደለም፣ እብራዊነት አይደለም። ማንነቴ ጽድቅ ሰራተኛ አይደለም፣ ማንነቴ በክርስቶስ ነው። ምን ማለቱ መሰላችሁ? አይሁዳዊነት የእስራኤላዊነት አይደለም፣ እንደውም ከእብራዊ እብራዊ ነኝ። ምን እያላቸው መሰላችሁ? እናንተ እኮ ፊልጵስዩስ ላሉ ሰዎች ናቸው፣ የአይሁድ ልጆች ሆናሉ፣ ግን ባህላቸውን ቋንቋቸውን የማያውቁ እብራዊ ነኝ እያላችሁ ትፎክራላችሁ እንጂ ባህላችሁን አታውቁ፣ ህብረተሰባችሁን አታውቁ፣ ቋንቋችሁን አታውቁ። እኔ ግን ከእብራዊ እብራዊ ነኝ። ምን ማለት መሰላችሁ? በሌላ አነጋገር አማርኛ እችላለሁ፣ ኦሮምኛ እችላለሁ፣ ትግርኛ እችላለሁ። እኔ እኮ ከአበሻም አበሻ ነኝ ማለት። ግን ይሄ ሁሉ ከንቱ ነው። ዛሬ ክርስቲያኑ ሳይቀር ዘረኝነት ተጠናውቶታል። በጣም እኮ ነው የሚያሳዝናችሁ። ዘረኝነት ጳውሎስ ምን አለ? 2 ቆሮንቶስ 5 ላይ ከእንግዲህ ሰውን በስጋ አላውቅም አለ። ሰውን የማውቀው በክርስቶስ ነው። እግዚአብሔር ይርዳን ወገኖች፣ በክርስቶስ እንተዋወቅ። ማንነታችን ክርስቶስ ነው ወገኖቼ። በእውነት የእርሱ ከሆነን የተለየን ጥያቄው የእርሱ ነኝ ወይ? በጊዜ ቴስት ማድረግ ያስፈልጋል ብዬ አስባለሁ። ይሄ ማንነት አለ ወይ እኔ ውስጥ? የእግዚአብሔር ልጅ ነኝ ወይ በእርግጥ? ወይስ የቤተ ክርስቲያን ስርዓት ሳሽሞነሙን ወይም ደግሞ የቤተ ክርስቲያን ባህል? ለምንድን ነው ይሄን የምትናገረው ብትሉኝ፣ ምክንያቱም 70-80% የሚሆነው የቸርቻችን ህዝብ ከዓለም የማይሻል ስታቲስቲክስ እነ ባርናም ብታዩ ስታቲስቲክሱን ብታዩ ከዓለም የማይሻል ነው ክርስቲያን የተባለ። ስለዚህ ቆም ብሎ መጠየቅ በጣም አስፈላጊ ነው። በእውነት መኖር በጣም አስፈላጊ ነው። ስለዚህ ጥያቄው ማንነት ላይ ነው። እኔና እናንተ ከዓለም የተለየን ከዓለም ከተለየው እግዚአብሔር ልጅ ቴስቱ እንዴት ነው እግዚአብሔር ልጅ መሆኔን የማውቀው? ቴስት አለው። ይህንን ላግዛችሁ። አንደኛ ትእዛዛቱን መጠበቅ 1 ዮሐንስ 2:3-4 ትእዛዛቱን የማንጠብቅ ከሆነ ትእዛዛቱን ቀላል ናቸው። ሁለተኛ ዓለምን አለመውደድ። ዓለምን መውደድ ከእግዚአብሔር ጋር ጠላትነት ነው ይላል ያዕቆብ 1 ዮሐንስ 2:16-17 ዓለምና በዓለም ያለውን አትውደዱ ይላል። ዓለምን የምንወድ ከሆነ ችግር አለ፣ ማንነታችን ላይ ጥያቄ አለ። ሶስተኛ ወንድሞችን መውደድ። ወንድሙን የማወድ ነፍሰ ገዳይ ነው ይላል እግዚአብሔር ቃል። ዛሬ በዚህ አጋጣሚ ልንገራችሁ፣ ምናልባት በወንድሞቻችሁ ላይ ጥርስ ነክሳችሁ ያላችሁ ሰዎች ካላችሁ፣ በቃ ምሕረት የሚባል የማታውቁ ሰዎች ካላችሁ እግዚአብሔር እኛ ምሮናል። 1 ዮሐንስ 3:10 ምንድን ነው የሚለው መሰላችሁ? የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ጽድቅን የማያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም ፒሬድ። ስለዚህ ወንድማችን የማው እንወድ ከሆነ ከጠላው አልመለስም የምንል ከሆነ ህይወታችን በዚህ የተቃኘ ከሆነ ቆም ብለን መጠየቅ በጣም አስፈላጊ ነው። አራተኛ እውነትን ማመን። 1 ዮሐንስ 5:1 እንደዚህ ይላል፣ ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል። የምናምነው ነገር ምንድን ነው? አንዳንዱ ሰው ውሸትም ቢሆን አንዴ ካመን አይመለስም፣ ነፃ የሚያወጣው እውነት። ስለዚህ የምናምነውን ነገር ለጆሮአችን የሚጥም የሚያስተን ሳይሆን እውነት መሆን አለበት። አምስተኛ ጳውሎስ ገላትያ 5:22-23 የመንፈስ ፍሬ የሚሏቸው ነገሮች በህይወታችን ይታያሉ። ፍቅር፣ የዋሃት፣ ትህትና የሚባሉት እነኚህ የመንፈስ ፍሬ የሚባሉት ነገሮች አሉ ወይ? ትህትና አለ ወይ? ጴጥሮስ እንደሚናገረው
አንደኛ ጴጥሮስ 5:5 ጎበዞቹ ለሽማግሌዎች ሁሉ ተገዙ ሁላችሁ ምርስ በርሳችሁ እየተዋረዳችሁ ትህትናን እንድትለብሱ እንደ ልብስ ታጠቁ እግዚአብሔር ትዕቢተኞችን ይቃወማል ለትሑታን ግን ጸጋን ይሰጣል ትህትና የክርስቶስ የክርስቲያን መለያ ፊልጵስዩስ 2:5 ትህትና አለው ስድስተኛ የመዳን ደስታ አላችሁ ሆይ አንደኛ ዮሐንስ ምዕራፍ 3 ከ1 እስከ 3 ደህንነታችን ያስደስተናል የሚያስፈነድቀን ደሞ ሲጨመርልን ነው ስለ ደህንነታችን የሚያስፈነድቀን ልጅ ስለወለድን ነው ግራጁዌት ስለአረግን ነው ያ ሁሉ መልካም ነው ግን ይሄ ደህንነት ይሄ እግዚአብሔር ልጅነታችን ይሄ አዲስ ፍጥረት መሆናችን ይሄ የሚመጣው ጌታ ይሄ ዘላለም ህይወት የተዘጋጀልን ስፍራ የሚመጣው ክብር ይናፍቀናል እሱ በሱ እሱ ሊያሰብን ሪጆይስ እናረጋለን ወንድሞቼና እህቶቼ እግዚአብሔር የሚፈልገው በመጀመሪያ ልጅነታችን አክቲቪቲያችንን አይደለም ከመሆን ነው ማድረግ የሚመጣው ከማድረግ ወደ መሆን አይመጣ ስለዚህ ከእግዚአብሔር ልጅነት ነው ኃጢያቱን ወደ አለማድረግ የምንሄደው ከእግዚአብሔር ልጅነት ነው ወደ ጽድቅ ወት የምንሄደው ከጽድቅ ወደ እግዚአብሔር ልጅነት አንሄድም ስለዚህ ይሄንን ቆም ብለን እንድናስብ በጣም ፈልጋለሁ ሶስተኛ ማወቅ ያለብን ኦነስ ቁጥራ 20 ላይ የእግዚአብሔር ልጅ እንደመጣ ኦነተኛ ሆኖ እናውቅ ዘንድ ልቦና እንደሰጠን እናውቃለን ኦነተኛም ሆኖ በርሷለን እርሱም ልጁ ኢየሱስ ክርስቶስ ነው ይላል በዚህ ክፍል የምናው ስለ እግዚአብሔር ኦነት የተገለጸልን በኢየሱስ ነው እግዚአብሔርን የገለጸልን ኢየሱስ ይህ የመጣው የእግዚአብሔር ልጅ በስጋ የተገለጠው አንዳንዶች በስጋ መገለጡን ስለማያምኑ ነው ዮሐንስ 1 ዮሐንስ 4:2 ላይ የእግዚአብሔርን መንፈስ በዚህ ታውቃላችሁ ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው ይላል በስጋ እንደመጣ ማምኑ ስላለን ወደ እውነት የመጣ ነው ወደ አዲስ ህይወት የመጣ ነው እግዚአብሔርን ያወቅ ነው እግዚአብሔር የተገለጠልን በክርስቶስ ነው እንዴት አድርጎ ማስተዋልን ሰጥቶ መገለጥን ሰጥቶ እውነትን አብርቶ ልባችንን ከፍቶ መገለጥን ሰውቶ እውነተኛውን አምላክ ያሳየን ኢየሱስ ክርስቶስ አያቱ አንዳንድ ዲሲቭ የሚያርጉ እምነቶች አሉ እግዚአብሔር ይላሉ ግን የትኛው እግዚአብሔር እግዚአብሔር የሚገለጸው በክርስቶስ ክርስቶስን አቮይድ አርጎ እግዚአብሔር አይገለጥም ለምን ዮሐንስ 1:18 እግዚአብሔርን ማንም አላየውም ነገር ግን በእቅፉ ያለው አንድያ ልጁ እርሱ ተረከው እግዚአብሔርን ሊገልጽ የሚችል ኳሊፋይድ የሆነ ኢየሱስ ክርስቶስ ነው በርሱ እውነተኛ ሆነውን አምላክ አወቀ ይሄ የእግዚአብሔር ማንነት የእግዚአብሔር ፍቅር የእግዚአብሔር ደግነት የእግዚአብሔር ምሕረት የእግዚአብሔር ቸርነት የእግዚአብሔር ረራይ የተገለጸልን በአንድ ልጁ በክርስቶስ ኢየሱስ ታዲያ ኢየሱስ ማን ነው መጽሐፉ ሲናገር ይሄ ኢየሱስ እውነተኛ አምላክ ነው እውነተኛ አምላክ ለናምነው የሚገባ እነ ቶማስ ጌታዬና አምላኬ ያሉት እነ ጳውሎስ በስጋ የተገለጠ በመንፈስ የጸደቀ ለመላእክት የታየ በአሕዛብ የተሰበከ በዓለም የታመነ በክብር ያረገ ያሉት እኔና አብ አንድ ነን ያለው ይሄ ኢየሱስ አምላክ ነው ክብር ለእግዚአብሔር ይሁን ይሄ ኢየሱስ አምላክ ነው ስለዚህ ልናምነው የሚገባ ሌላስ ይሄ ኢየሱስ የዘላለም ህይወት ነው ህይወት በራሱ ያለው ህይወት ሊሰጥ የሚችል አስተማማኝ ሆነ ዮሐንስ 5:24 ሲናገር እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ህይወት አለው ከሞት ወደ ህይወት ተሻገረ እንጂ ወደ ፍርድ አይመጣም በርሱ ማመን ስለዚህ ከኢየሱስ ውጪ የተገለጠ አምላክ እውነተኛው እግዚአብሔር አይደለም ይሄንን ማወቅ በጣም አስፈላጊ ነገር ነው አንዳንዶች እግዚአብሔር አለ እግዚአብሔርን ነው ማምነው ስላሉን እግዚአብሔር አይደለም አንዳንዶች የኢየሱስን ስም ስለጠሩ የመጽሐፍ ቅዱሱ ኢየሱስ ነው ወይ በእውነት ለመኖር እውነት ማውቅ ያስፈልጋሉ እንድሞቼና አቶች ብዙ ኢየሱስ የሚሉ አሉ ግን ይሄ ኢየሱስ ማንኛው ኢየሱስ ነው እውነተኛ አምላክ የሆነ የዘላለም ህይወት የሆነ በስጋ የተገለጠ በመንፈስ የጸደቀው ኢየሱስ ይሄ ነው እነ ቶማስ ጌታዬና አምላኬ ያሉ ከእግዚአብሔር አብ ጋር ትክክል የሆነ ያን ደግሞ እንደመቀማት አርጎ አልቆጠረ በመስቀል ላይ ለኔና ለናንተ የተንጠለጠለ አምላክም ስጋም የሆነ እርሱ ነው የትኛው ኢየሱስ ይሄን ማወቅ ያስፈልጋል
ወገኖቼ ይሄ ዕውቀት ወሳኝ ነው። ከኃጢአት ጋር ያለን ግንኙነት፣ ከዓለም ጋር፣ ከኢየሱስ ክርስቶስ ጋር ያለን ግንኙነት ዕውቀት ብቻውን በቂ አይደለም። ስለዚህ እውነትን መተግበር አስፈላጊ ነው። ቁጥር 22-21 ላይ ዮሐንስ እንደ ማስጠንቀቂያ ነው የሚሰጣቸው። ልጆች ሆይ ከጣዖታት ራሳችሁን ጠብቁ። ኤፌሶን ይሄ አርጤሜስ ወይም ዳያና የምትባለው ጣዖት ያለባት ኤስያ ሁሉ የሚያከብራት ጣዖት ያለባት ሀገር ነች። የሐዋርያት ሥራ ምዕራፍ 19 ካያችሁ በዛ ታውቃላችሁ። ምናልባት እነዚህ ሰዎች ወደዛ ጣዖት እንደገና ላይመለሱ ይችላሉ። ግን እቺ ጣዖት በጣም በጣም ኢሞራል የኢሞራሊቲ ማዕከል ነች። ምክንያቱም የወሲብ አምልኮ አለ በዛ። በወሲብ የሚመለክ አምልኮ አለ። እንደገና ደግሞ ወንጀለኛ ሮጦ እዛች ቤተ መቅደስ ከደረሰ ነፃ ሰው ነው የሚሆነው፣ ወይም አይነካም፣ ሴፍ ነው። ስለዚህ ወንጀለኛ ማጠራቀሚያ ያለ የሆነች አምልኮ ነው። የተለያየ ሱፐር ስቴሽን ያለበት። እንደውም ስለዚህ ነገር ሳጠና እንደ እየተጻፈ የሚሸጥ ነገር አለ፣ መልካም እድል አይነት እና ልክ ይሄ እንደ ቻይና ሬስቶራንት ስትሄዱ የሚሰጣችሁ መልካም እድል በእንትን ተጠቅልሎ። እኔ አሁን እሱን አሰብኩኝ፣ ይህንን ሳጠና ሁለተኛ እሱን ነገር አልወስድም። መልካም እድል ኤፌሶን እቺ ዳያና ውስጥ ያ ሁሉ ነበር እና ወደዛ እንዳትገቡ የሚል ይመስላል። ግን ከዛም ያለፈ ነው። ጣዖት ማለት የእግዚአብሔርን ቦታ የሚወስድ ማለት ነው። ወይም ደግሞ በልባችን ውስጥ እግዚአብሔርን የሚተካ በህይወታችን ውስጥ አንደኛ አድርገን የሳል ነው። ገንዘብ ሊሆን ይችላል። ገንዘባችንን፣ ሰዓታችንን፣ ሀሳባችንን የሚወስድብን ቤተሰባችን ሊሆን ይችላል። ስራችን ጣዖት ሊሆን ይችላል። ዝናችን ሊሆን ይችላል። ክብር ሊሆን ይችላል። ባይገርማችሁ አገልግሎትም ጣዖት ሊሆን ይችላል። ህልማችን ሊሆን ይችላል። ስለዚህ ጣዖት ማለት ከእግዚአብሔር በላይ የምናስቀድም ነገር ማለት ነው። አንድ ጊዜ አራት ወንድማማቾች በጣም በጣም ትልቅ አድርገው ምንም ከምንም ነገር በላይ ሳይንቲስት መሆን አለብን ብለው ተነሱ። አራቱም ሳይንቲስት መሆን አለብን ብለው ቤታቸውንም ልጆቻቸውንም ምንም ትተው አንደኛ በህይወታችን ያለው አጀንዳ ሳይንቲስት መሆን ነው ብለው ተነሱ። ስለዚህ አንደኛው እንደዚህ አለ፣ እኔ አጥንት ካገኘው አጥንቱን በሙሉ በስጋ ሸፍነዋለሁ አለ። እሺ አሉና አራቱም ተያይዘው ወደ ጫካ ሄዱ። ጫካ ሲገቡ የአንበሳ አጥንት አገኙ። ስለዚህ የመጀመሪያው ወንድም በስጋ ሸፈነው ማለት ነው። ሁለተኛው ኦኬ፣ አንተ አጥንቱን በስጋ ሸፍነሃል፣ እኔ ደግሞ እጅና እግር አበጅለታለሁ። ለዛ ለተሸፈነው በስጋ ለተሞላው አጥንት እጅና እግር ተበጀለት ማለት ነው። ሶስተኛው ደግሞ እኔ በቃ ጸጉርና ቆዳ ለብሰዋለሁ አለ። ሶስተኛ ወንድም ያንን ያንበሳ አጥንት ጸጉር፣ ቆዳ አለበሰው ማለት ነው። አራተኛው እኔ ነፍስ ሰጠዋለሁ አለ። አሁን እፍ ሲልበት አራተኛው አንበሳ ሆዬ ተነሳ፣ ነፍስ ያለው ሆኖ ተነሳ። ሀይ አለና ስለ ራቱ አመሰግናለሁ ብሎ ቅርጥፍ አደረጋቸው። ወገኖች የምን ለማለት ነው? የህይወታችን መጀመሪያ የህይወታችን አምላክ እግዚአብሔር ከሆነ የሚገጥመን መትረፍረፍ ነው። ሌላው ከሆነ የሚተርፈን መቀርጠፍ ነው። ከመቀርጠፍ እግዚአብሔር ያትርፈን። ጣዖት ከእግዚአብሔር በላይ በህይወታችን የምናስቀድመው ከዚህ ተጠበቁ ነው የሚላቸው። ማስጠንቀቂያ ነው የሚሰጣቸው። እውቀት ጥሩ ነው፣ እውነትን ማወቅ ጥሩ ነው፣ ግን በእውነት መኖር አስፈላጊ ነው። ሌላው ጣዖት ማለት የተሳሳተ ጽንሰ ሀሳብ ማለት ነው፣ ወይም የተሳሳተ አስተሳሰብ በአስተምሮ ሊሆን ይችላል። ስለ እግዚአብሔር የተሳሳተ፣ ስለ ደህንነታችን የተሳሳተ፣ ስለ ኢየሱስ ክርስቶስ፣ ስለ ስላሴዎች። ለዚህ ነው በዚህ ዘመን እኔ ቤተክርስቲያን ውስጥ እናገራለሁ፣ የሶሻል ሚዲያ ዘመን ነው፣ ጥሩ ነው፣ ጥሩ እድል እያገኘን ነው። ነገር ግን ወገኖች ሆይ ዝም ብላችሁ አትስሙ፣ ማንንም አትስሙ። መስማት ያለባችሁ ከሆነ የታወቁ የተመሰከረላቸውን አስተማሪዎች ከዩቲዩብ ስሙ። አለበለዚያ ግን ዛሬ ሁሉ ተነስቶ አስተማሪ ነው፣ ሁሉ ተነስቶ ተገለጠልኝ ነው የሚለው። ይህንን ብቻችሁን ጠጥታችሁ በኋላ መመለስ አትችሉም።
እባካችሁ ይያልኩ መከራለሁ። አስተምሮ ብቻ አይደለም አንዳንድ ሰው የተሳሳተ መርህ አለ ያጣውት ነው የተሳሳተ መርህ ይዞ ከጠላሁን መለስም ይላል። ምናልባት የተሳሳተ የዲኖሚኔሽን ወይም ከቤተሰብ ይወረሰው ወይም ከአካባቢ ይወረሰው ወይም እውነት ነው ብሎ ያዘው ያን። ስለዚህ ወንድሞችና እህቶች ዛሬ መልእክቴ በእውነት እንኑር። እግዚአብሔር ለእኔና እናንተን የሰጠን የጠራን ታላቅ ሰራል ታላቅ አጀንዳን ብዙዎችን ነፃ እንድናወጣን ከራሳችን እንድናልፍ እኔ ለኔ በኔ የሚለው ህይወት ያብቃ። አገልግሎቴ ጸጋዬ ይሄ መገለጤ ምናምን የምንለው ነገር ያብቃ። በእውነት እንኑር፣ እውነትን እንወቅ፣ እውነትን ተግብር። ለዚህ ደግሞ ሌጋሊዝም አይደለም፣ የእግዚአብሔር ጸጋ በእኛ ውስጥ አለ፣ የእግዚአብሔር ኃይል በእኛ ውስጥ። ተመልከቱ፣ እኛ እኮ የእግዚአብሔር ልጆች ነን፣ እኛ እኮ አዲስ ፍጥረቶች ነን፣ የተለየን እኮ ነን። በጉልበት እኮ አይደለም የምንኖረው። የእግዚአብሔር ጸጋ የእግዚአብሔር መለኮት በውስጣችን አለ፣ ባህሪው አለ፣ ህይወቱ አለ። ህይወቱ በእኛ ውስጥ ኢንፉዝድ ሆኗል። ህይወቱ በእናንተ ውስጥ ገብቷል። በእርግጥ የእግዚአብሔር ልጆች ከሆነ ኃጢአት አይሞቀንም፣ ኃጢአትን አንለም፣ ኃጢአት አያሸንፈንም። የዛሬ ዓመት ያለው ኃጢአት እኔ ላይ ሊኖር አይችልም። መብትም የለውም፣ ስልጣንም የለውም። ክፉ በእኔ ላይ ሊጭን አይችልም፣ በእናንተ ላይ ሊጭን አይችልም። ጥያቄ ወንድሞቼና እህቶች፣ ምናልባት የቤተ ክርስቲያን ስርዓት ስንለማመድ፣ ምናልባት ይሄ አገልግሎት የሚባለው ነገር፣ ዝማሬ የሚባለው ነገር፣ ስብከት የሚባለው ነገር፣ ዛሬ ይሄንን የምለው ጠንክሬ ለምን መሰላችሁ? ፓስተሮች የሚባሉ ሳይቀሩ የተሰወረ ኃጢአት የሚለማመዱ ብዙ ሰዎች አሉ። ስለዚህ እውነቱ ማንነታችንን ማረጋገጥ፣ እኔ ማን ነኝ? የእግዚአብሔር ልጅ ከሆንኩ ኃጢአት በእኔ አይሰለጥንም፣ ክፉ በእኔ አይሰለጥንም፣ ቅናት በእኔ አይሰለጥንም፣ አድመኝነት በእኔ አይሰለጥንም፣ አመጽ በእኔ አይሰለጥንም። በእኔ የሚሰለጥነው ጌታ ነው፣ በእናንተ የሚሰለጥነው ጌታ ነው። የምኖረው ለጌታ ነው፣ ህይወቴ ለጌታ ነው፣ ቤቴ ለጌታ ነው፣ እውቀቴ ለጌታ ነው፣ ችሎታዬ ለጌታ ነው። ይሄ ነው ወንድሞቼና እህቶቼ በእውነት መኖር። አንዳንዶቻችሁ ምናልባት እርግጥ ጌታን ትወዳላችሁ፣ ግን ሰይጣን የሚነዘንዛችሁ ወደ ኋላ ካልመለስኩ ብቸኛ ነህ፣ ዋጋ የለህም፣ ተስፋ የለህም፣ ቤተሰብ የለህም፣ ደካማ ነህ፣ ድሃ ነህ፣ እስታተስን ተመልከት፣ ቦታ የለህም፣ የሚቀርብ ሰው የለም፣ የሚቀርብሽ የለም፣ ትዳር የለሽም፣ ኑሮ የለሽም፣ እስከ መቼ? ወገኖቼ ሰይጣንን አትስሙ። ከሁሉ በላይ የእግዚአብሔር ልጆች ናቸው። ከሁሉ በላይ በእግዚአብሔር የከበራችሁ ናቸው። ጌታ ኢየሱስ ክርስቶስ ደሙን አፍስሶላችሁ ሕይወት ሰጥቷችሁ ከዚህ አዲስ ሕይወት በላይ ከዚህ ልጅነት በላይ የሚያስደስታችሁ ነገር ካለ በጣም ምስኪኖች ናችሁ፣ በጣም ምስኪኖች ነው። እኔ ደህንነቴ በጣም ነው ደስ የሚለው። ፓስተርነት አይደለም የሚያስደስተኝ ወንድሞቼ እና እህቶቼ፣ ስብከት አይደለም የሚያስደስተኝ። የሚያስደስተኝ የሚደንቀኝ መድኃኔ ነው። መድኃኔ አውርቼ አልጠግብም። ምክንያቱም ከሲኦል ነው ጌታ ያዳነኝ። ዓለም ታልፋለች። የሚታየው የሚያምረው ውብ የተባሉ ዝነኞች የተባሉ ሳያጨበጨበላችሁ ዛሬ ብዙዎቻችሁ ላይክ የሚባል ነገር ለማግኘት የማይባል ነገር ትላላችሁ። አቴንሽን ለማግኘት አቴንሽን ሰጥቶ ከሰማይ ለኔ የወረደ ጌታ ኢየሱስ ክርስቶስ መጥቶልናል። አቴንሽን ሰጥቶ ለአንተ መጥቷል። ብቻህን ብትሆን እንኳን ሊሞትልህ ወዶ ፈቅዶ የመጣ ጌታ። ስለዚህ ወንድሞቼና እህቶቼ በእውነት እንኑር፣ ዲሲቭ አንደረግ። ስለዘለልን ስለጨፈረን አመለክን ማለት አይደለም። ፈሪሃ እግዚአብሔር በህይወታችን፣ እግዚአብሔርን ማወቅ፣ የእግዚአብሔርን ቃል መውደድ፣ የእግዚአብሔርን ጸጋ መፈለግ፣ የእግዚአብሔርን ትእዛዛት፣ የእግዚአብሔርን ምክር፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን እውቀት ማግኘት። እንደ ሞኞች መመላለስ የለብንም። ዘመናችን በከንቱ አይለፍ። ዲሲቭ አንደረግ። ብራችን አይበላ፣ እውቀታችን አይበላ፣ ጊዜያችን አይበላ። ኃጢአት የሚጫወትብን ከሆነ ዛሬም ለአስር ዓመት ለሀያ ዓመት የምንራገም ከሆነ ቆም እንበል፣ ቆም እንበል። አንታለል ወንድሞች እናቶች። ስለዚህ ጸልያለሁ። አሁን ወገኖቼ በልብ ያለውን ያፈሰስኩላችሁ
ምናልባት ቀደም እንዳልኳችሁ ምን አይነት ስብከት ነው የሰማነው ትል ይሆናል። ግን እኔ እግዚአብሔር ያለኝን ብያለሁ። በእውነት እንኑር። ለምድራችን ተስፋው እኛ ነን። ሌላውን ጎሳ ብትወቅስ ምንም ዋጋ የለውም። ምክንያቱም ጨለማ ውስጥ ያለ ሰው የሞተን ሰው እንዴት ነው የምታበላው? የሞተ ሰው እኮ ነው በጎሳ የሚራወጥ። የሞተ ሰው እኮ ነው ስለ ዘሩ የሚጮህ። አንተ ግን ከማይበሰብስ ዘር ነው። አንቺ ግን ከማይበሰብስ ዘር ነው ወጣት። ዘረኝነት ውስጥ ያላችሁ ካላችሁ ተላቀቁ፣ ነፃ አውጡ። ከማይጠፋ ዘር ነው የተወለዱ። ክብር ለእግዚአብሔር ይሁን። እግዚአብሔር አምላክ የተባረከ። ጸልያለሁ በዚህ ሰዓት። ወገኖች ሆይ እኔ ከእናንተ ተሽዬ አይደለም። በፍጹም በዚህ ሐሳብ በዚህ ግምት እንዳትወስዱብኝ። ግን ምጤ ነው፣ ወዴት እየሄድን ነው? ቤተክርስቲያን ወዴት እየሄደች ነው? በየከተማው ተጠርቻለሁ የሚሉ ማአት ናቸው ወንድሜ። ለማለት እንጸልይ ወገኖቼ፣ እንጸልይ። እግዚአብሔር ለኛ አጀንዳው ትልቅ ነው። የእግዚአብሔር ልጅ ከመሆን የበለጠ ምን ታምር ይምጣልን? ወንድሞችና እህቶች፣ እኔ ያስደንቀኛል። ሰው አገልጋይ ለመሆን ፓስተር ለመሆን ቤተክርስቲያን ይሯሯጣል። አንዳንዱ ስራ ሲደክመው ነው። እውነቱን ለመናገር ካልተጠራችሁ ይቅርባችሁ። እግዚአብሔር ትልቅ አጀንዳ አለው ለኛ። እግዚአብሔር ለስራው ብርሃን እንድንሆን ነው የጠራን። ብርሃን ሆነን ተጠርተን ጨለማ ልንሆን አንችልም። ማንነታችን ብርሃን ነው። ወንድሞቼ እናቶቼ፣ ክብራችን ኢየሱስ ሲከብር ነው። ኢየሱስ ሲከብር እኛም እንከብራለን። ኢየሱስ ከተሰደበ ትሰደባላችሁ። ስለዚህ ጌታ እናክብረው። ጸልያለሁ ወገኖች ሆይ፣ በእርግጥ አንተያይም፣ መንፈስ ቅዱስ ያቀናል፣ ሊያየናል። ጸልያለሁ በክርስቶስ ኢየሱስ ስም። በዚህ ሰዓት በማንኛውም መልኩ የእግዚአብሔር ልጅነታችሁ ጥያቄ ውስጥ ያለ፣ ብዙ ዓመት ነው ጌታን ካገኘው ግን ህይወት የለውጥ የለውም፣ እዛው እርገጥ ነው፣ እዚሁ እርገጥ ነው የምትሉ ወንድሞችና እህቶች ካላችሁ አልመሸም። ስለዚህ ወደ ጌታ በርከክ ብላችሁ ባላችሁበት፣ ጌታ ሆይ በቃ ከዚህ በኋላ ሰረንደር አደርጋለሁ ለአንተ። አንተ ግባ በህይወቴ፣ አንተ ቅረጸኝ፣ ልጅህ አድርገኝ በሉ። በሌላ በኩል ክፉ የሚያስጨንቃችሁ፣ ክፉ አይደለም አይደለሽም፣ ምናልባት አንድ ነገር ተሳስታችሁ ንስሐም ገብታችሁ እስካሁን የሚገዘግዛችሁ የሚወቅሳችሁ ካል የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። ይሄ እውቀት ነው ነጻ የሚያወጣን። አይ ክርስቲያን ኃጢአት አያደርግም አይደለም፣ ግን ኃጢአት ምቾት አይሰጠውም። ኃጢአት ኮንፈርት አይሰጠውም። እንደገናም ደግሞ ኃጢአት አያሸንፈውም ነው የተባለው። ኃጢአት ብናደርግ ግን ከኃጢአት ሁሉ ሊያነጻ የሚችል የክርስቶስ ኢየሱስ ደም ከበረዶ የሚያነጻ የክርስቶስ ኢየሱስ ደም አለ። ዋስትና አለን፣ ጠበቃ አለን። ወንድሞቼ እናቶቼ፣ ተስፋ አትቁረጡ። ጠበቃ አለን። የወደቀ ይነሳል፣ የሳተ ይመለሳል። ያ አይደለም መልእክቴ። መልእክቴ ራሳችንን አናታልን፣ በእውነት እንኑር ነው። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ይህ ቃል ጌታ ሆይ እኔንም ወገኖቼንም እንዲሰራ ጸልያለሁ። 30-60 መቶ እንዲያፈራ ጌታ ሆይ በዚህ ሰዓት ምናልባት የቤተ ክርስቲያን ባህል ብቻ ምናልባት በልማድ የኖሩ ብቻ ካሉ ወንድሞቼና እህቶቼ ዝማሬው ደስ እያላቸው፣ ስብከቱ ደስ እያላቸው፣ ነገር ግን ከአንተ ጋር ዲቫይን ኢንካውንተር የሌላቸው በአገልግሎት ስም ብቻ የሚኖሩ አንተን ግን በትክክል ያልተገናኙ ሰዎች ካሉ ዛሬ ጌታ ሆይ ልባቸው እንድቀሰቅስ ኮንቪክት እንድታረጋቸው ወደ አንተ እንዲመለሱ በኢየሱስ ስም ጸልያለሁ። ጌታ ሆይ በክርስቶስ ኢየሱስ ስም ደግሞ በማንኛውም መልኩ ጠላት እየመጣ እንዲነዘንዛቸው ልጆችን
ተስፋ የለሽም ዋጋ የለሽም ኃጢያተኛ ነሽ ከዚህ በኋላ እግዚአብሔር አይፈልግሽም ኑሮሽ የተበላሸ ነው እግዚአብሔር ቢወድሽ ኖሮ እግዚአብሔር ቢፈልግሽ ኖሮ እያለ የሚነዘንዛቸው ተስፋ የሚያስቆርጣቸው በጌታ በኢየሱስ ክርስቶስም የተወገሩ በጌታ በኢየሱስም የተወገሩ ይሄ ጨለማ ይሄ ክፋት በኢየሱስም የተነቀለው እውነትን እንዳውቁ በእውነት ነፃ እንዳውጡ እግዚአብሔር ሆይ የሚገዳደራቸው የሚያታልላቸው የዲሰፕሽን መንፈስ በኢየሱስም የተወገሩ እውነቱ ክርስቶስ ኢየሱስ በደሙ ከኃጢአት ሁሉ ነፃ ያወጣል ክርስቶስ ኢየሱስ የኛ ጠበቃ ነው መንፈስ ቅዱስ ረዳታችን ነው ይህ እውነት በውስጣቸው እንዳይቀመጥ በዚህ እውነት ድል እንዳያወጡ በበጉ ደምና በመስክርነታቸው ኃይል ድል ነሱ ተብሎ እንደተጻፈ ዛሬ አንደበታቸውን ከፍተው በመስክርነታቸው ስምን በመጥራት እግዚአብሔር ድል እንዲነሱ ወገኖቼ እንድትረዳ ጸጋ እንዲበዛላችሁ ጸልያለሁ በጌታ በኢየሱስ ክርስቶስ ስም አሁን በዚህ ላይን ውስጥ ላሉ ሁሉ ጸልያለሁ የእግዚአብሔር መንፈስ ተጽኖ የሚያመጡ ሰዎች አድርጋቸው ወንድሞቼና እህቶቼ ላንተ የተቀደሱ ላንተ የተለዩ በእውነት በስም ተጠርተዋል ጌታ ሆይ ከአንተ ተወልደዋል ያንተ ናቸው ልጆችህ ናቸው ኃጢአት አያሸንፋቸውም ከዓለም አይደሉም ክፉ አይዛቸውም በክርስቶስ አንተ ተገልጸህላቸዋል እውነት በርቶላቸዋል የእውነት ሐሳብ የእውነት ፍቃድ የእውነት መንፈስ በእነርሱ ውስጥ አለ እግዚአብሔር ከጣዖት አይደሉም እውነትን ይተገብራሉ በእውነት ይኖራሉ እግዚአብሔር ሆይ ወንድሞቼና እህቶቼ በእውነት እንዲኖሩ በዲሰፕሽን ውስጥ ያሉ በጨለማ ውስጥ ያሉ ወንድሞቼና እህቶች ፈልቅቀው የሚያወጡበት ጉልበትና ኃይል ጸጋና መንፈስ እንድሰጣቸው በክርስቶስ ኢየሱስ ጸለይ በጌታ በኢየሱስ ክርስቶስ የኃይል መንፈስ አሁን በእያሉበት የክብር መንፈስ እንዲያገኛቸው በኢየሱስ ስም ጸልያለሁ በተለያየ ጭንቀት በተለያየ ሐሳብ ያሉ በስጋ በሽታ እንኳን ያሉ ከቃል እውነት የተነሳ ቃል ህፃናት ጠቢባን ያደርጋል ለቃል ፍቺ ያበራ ተብሎ እንደተጻፈ ልጆችሽ ከእግዚአብሔር የተማሩ ይሆናሉ የልጆችም ሰላም የበዛ ይሆናል ተብሎ እንደተጻፈ ሰላማቸው እንዲበዛ ጸልያለሁ ሰላማቸው ይብዛ በበሽታ ሰላማቸው የተነፈጉ በኢየሱስም በፈውስ ይነቁ በኢየሱስም በዲሰፕሽን ሰላማቸው የጠፋ አእምሯቸው የናወዘ በጌታ በኢየሱስም በሰላም የተሞሉ ሁኑ እግዚአብሔር ለልጆች ኃይል ሁን የእውነት መንፈስ ለልጆች ኃይል ሁን እውነትን ከሐሰት የሚለዩበት ጥበብና ማስተዋል ጸጋ ስጣቸው በዚህ ዕውቀት በዚህ እውነት ሙላቸው እግዚአብሔር እናከብርሃለን እንባርካለን ከፍ ከፍ እናደርጋለን ለአንተ ዛሬ እንደገና ህይወታችን ሪዴዲኬት እናደርጋለን አንተ ግዛን ዓለም አይደለችም ስጋ አይደለም ማንም አይደለም ወደንና ፈቅደን ለአንተ እንገዛለን ወደንና ፈቅደን ህይወታችን መልሰን ለአንተ እንሰጣለን እግዚአብሔር እንባርካለን ወገኖቼ ሁሉ የተባረኩኑ ዛሬ የሚኖረው ፕሮግራም የተባረከው በተለያየ አካባቢ በያበተ ክርስቲያናቱ ስምን የሚጠሩ ሁሉ ይባረኩ ስለ ሁሉ እናመሰግናለን ክብር በሰማይ በምድር ላንተ ይሁን በኢየሱስ ክርስቶስ ስም አሜን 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 ፓስተር እግዚአብሔር ዘመንን ይባርከው አሁን ሁለት አይነት ጥሪዎችን እናረጋለን ጌታ የጠራው በዚህ መስመር ላይ ሊኖር ስለሚችል ጌታ እግዚአብሔር ይባርክ ጉባኤው በጣም መስመሩ ክፍት ሆኖ ነገር ግን በጣም በጨዋነት እየሰማችሁ ያላችሁ እግዚአብሔር ይባርካችሁ በሪያዎች ጫዋች ናችሁ መስመሩ ሳትከፍቱ በስርዓት እየሰማችሁ ነው ከ300 በላይ ያለ ሰው አለ ሁለት ቃሉ መጥቷል እግዚአብሔር የላከው ቃል አስገራሚ ቃል ነው ይሆንልሃል የሚል ቃል አይደለም ይሄ በጣም ራሳችን የምናየበት ቃል ነው ይሄ አሁን ቆም ብለን ምራፋችንን ወደሚቀጥሉ ምራፍ ሳንሄድ ቆም ብለን ራሳችንን የምናየበት ቃል ነው አንደኛ ዮሐንስ ምራፍ 5 ፓስተር ያስተማረን ስለዚህ በዚህ ቃል ላይ ይሄ ቃል መጥቶላችሁ እግዚአብሔር ተናግሯችሁ በቃሉ ላይ ኦሬዲ ጸልዩዋል ነገር ግን የንሳ ጥሪ እናደርጋለን ሁለት ጥይት የንሳ ጥሪዎችን በእውነት እንድንኖር እግዚአብሔር ፈልጓል በእውነት ዝም ብሎ መኖር ሳይሆን ደግሞ መጀመሪያ በእውነት እናውቀናል ከዛ እውነትን ደግሞ ተርጉመን እንድንኖር ነው እግዚአብሔር እየተናገረን ያለው እውነተኛውን የክርስቶስን ህይወት ተርጉመን ቃል ብቻ ሳይሆን ተርጉመን እንድንኖር እግዚአብሔር ፊት ለፊት ተናግሮናል ስለዚህ እንግዶች ሆናችሁ ተጋብዛችሁ ወደዚህ መስመር ገብታችሁ ይህን ቃል ሰምታችሁ
ዝም ብላችሁ እንዳትወጡ። ማለት ለመጀመሪያ ጊዜ ሊሆን ይችላል ወደዚህ የገባችሁት ከ ለሚመለስ ሰዎች ሳይሆን መጀመሪያ ጌታን እንደ ግል አዳኝ ያርጋችሁ ያልተቀበላችሁ ሰዎች ብቻ ስታር 6 አድርጉና እኔ ጌታን እንደ ግል አዳኝ አርጌ መቀበል ፈልጋለሁ ፓስተር እንዲጸልይልኝ ፈልጋለሁ የምትሉ ስታር 6 አድርጉና ድምጻችሁን አሰሙን። መጀመሪያ ለእናንተ ቅድሚያ እንስጣለን። ከጌታ ጋራ ኪዳን የሌላችሁ እንዲሁ ጌታን እግዚአብሔርን ቃል ስለምትወዱ ብቻ ገገታችሁ ሰምታችሁ የምትወጡ እንዲሁም እንግዶች ተጋብዛችሁ ብትኖሩ እናንተ አሁን ቀናችሁ ነው። ከጌታ ጋር ተስማሙ። ይህ እግዚአብሔር የሰጣችሁ እድል ነውና ስታር 6 አድርጉና እኔ ኪዳን እንዲኖረኝ ፈልጋለሁ ከጌታዬን የግል አዳኝ አድርጌ እቀበላለሁ ብላችሁ ስትሉ ፓስተር ይጸልይላችኋል። እስኪ ስታር 6 አድርጉና እናንተ ብቻ ድምጻችሁን አሰሙኝ። ጌታ ይባርካችሁ። አትፍሩ። ጊዜው እናንተ ነው። አሁን በጣም የሚገርም ነው ቃል ነው እግዚአብሔር ይላከለል። ስታር 6 አርጉና እኔ ያለው ስማችሁ መናገር የለባችሁ እኔ ያለው ካላችሁ ለእናንተ እንጸልያለን። አላችሁ ጌታዬን በላይ ላይ መሾም ፈልጋለሁ ግላዳኝ አርጌ ጌታን እቀበላለሁ የምትሉ ሰዎች የመጀመሪያው እድል እናንተ ነው። ስታር 6 አርጉ ድምጻችሁ ይሰማል። ከዛ በኋላ እንጸልይላችኋለን። አትፍሩ አላችሁ። ሰው በአደባባይ በኳስ ሜዳ በትልቅ ሜዳ ላይ በትልቅ ጉባኤ ላይ ወጥቶ እጁን አንስቶ ይቀበላል አይደለም እንደዚህ በጓዳው ቤቱ ድረስ መጥቶለት እግዚአብሔር ቃል። ስለዚህ አትፍሩ። ከራሱ ጋር አትሟገቱ። እንደዚህ አይነት ሰዎች ካላችሁ ወደ ጌታ ነው። እሺ ምናልባት ሌሎች ደግሞ ሁለተኛውን ጥሪ የምናደርገው ከጌታ ቤት ርቃችሁ ያላችሁ በተለያየ መንገድ ህይወታችሁ የተበላሸ ባክስላይድ ያደረጋችሁ ዛሬ ህይወታችሁን ለማስተካከል የመጣውን ቃል ሰምተን በማወቅ በመተርጎም እንድንኖር ህይወታችን በዚህ በቃል እንድታነጽ መመለስ እንዲሆንላችሁ ከጌታ ቤት ርቃችሁ ያላችሁ ሰዎች ካላችሁ እናንተ ደግሞ ስታር 6 አድርጉና አሁን ለእናንተ ደግሞ እንጸልያለን። የምትመለስ ሰዎች ፓስተር ይጸልይላችኋል። ድምጻችሁን አሰሙ። እናንተ ስታር 6 አድርጉና በመመለስ እንድናለን በመመለስ እናርፋለን። እግዚአብሔር ሲናገር መስማት ጥሩ ነው። ሁሌ ዝም ብሎ አይናገርም። እግዚአብሔር ከተናገረ በኋላ የተናገረውን ለሚሰማው የሚሰጠው በረከት አለ፣ የሚሰጠው ኪዳን አለ። እስኪ ያንን ተቀበለው። ዛሬ ፍቃደኛ ሆኑና አላችሁ ወደ ጌታ መመለስ የምትፈልጉ ሰዎች ስታር 6 አድርጉ። እናንተም አይዟችሁ፣ አትፍሩ። ጸሎት ምን አረጋለሁ? ይላ ምንም አናረግም፣ እንጸልይላችኋለን። ጌታ ጉልበት ይሆናችኋል፣ በቤቱ ትጸናላችሁ። እሺ የሚከተለውን ጸሎት ምን አረጋለሁ? እንግዲህ በዚህ በቃል ላይ እግዚአብሔር በእውነት ጌታ ተናግሮኛል። በዚህ ቃል ላይ እግዚአብሔር ህይወቴን እንዳይ ቃሉን ህይወቱን ቃሉን ተርጉሜ እንድኖር እግዚአብሔር ማሆን እንዲሆንልኝ ከማወቅም አልፎ ደግሞ ይህንን የመጣውን ቃል በእውነት የመኖር ጉልበት እንዲኖረኝ የምትሉ እናንተ ለእናንተ ደግሞ አሁን እንጸልያለን። ድምጻችሁን አሰሙኝ። እኔ ያለው ፓስተር አሜን። እኔ ያለው ጌታ ሰንታ ሌሎችም አሰሙ። ሌሎቻችሁ ልጆቻችሁን አሰሙ። ጌታ ይሰማችኋል። እንጸልይላችኋለን። አሜን አሜን። ጌታ ይባርካችሁ። እኔም አለው ወንድሞችም አትዘግዩ። እናንተ የቤት ራስ ናችሁ። በእናንተ ብዙ ስራ ይሰራል። አይዟችሁ። ጌታ እግዚአብሔር ይባረክ። እባላለሁ። አሜን። ጌታ ይባርክ ወንድሜ። ተባረኩ። እሺ አሁን ፓስተር ይጸልይልናል በዚህ ላይ። ጌታ እግዚአብሔር አሜን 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 አሜን።
ሰንደ አስመለከተው አሁን ፓስተር ግርማ ይጸልይ ይጸልይላችኋል። እግዚአብሔር ይባርካችሁ ፓስተር ጸልይላችሁ። እሺ ክብር ለእግዚአብሔር ይመስገን። እኔም አለሁ እንጸልያለን። እጆቻችሁን በራሳችሁ ላይ አርጋችሁ እንጸልያለን። እግዚአብሔር በመካከላችን አለ። እግዚአብሔር በአንድ ጊዜ ሁሉ ቦታ የሚገኝ ርቀት የማይገድበው ጌታ በመካከላችን ስላለ በእምነት በዚህ ሰዓት እንጸልያለን። የዘላለም አምላክ ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስም በዚህ ሰዓት ስለ ወገኖቼ እንጸልያለን። ወገኖቼን አንተ ታያቸዋለህ በምን አይነት ህይወት ውስጥ እንዳሉ። ነገር ግን ጌታ ሆይ አንተ ትረዳናለህ፣ አንተ ትክላለህ፣ አንተ ታውቃለህ። ህይወታችንን ለአንተ መስጠት እንፈልጋለን። ካለንበት እልፍ ማለት እንፈልጋለን። በአንተ ኃይል መለወጥ እንፈልጋለን። ለአንተ መኖር እንፈልጋለን ብለው በዚህ ሰዓት በፊትህ አሉ። ይህንን ውሳኔያቸውን እንድታከብር ማክበር ብቻ አይደለም ጌታ እግዚአብሔር ጸጋ እንድትጨምርላቸው፣ ኃይል እንድትጨምርላቸው፣ የመንፈስ ቅዱስ ጉልበት በዚህ ሰዓት በላያቸው ላይ እንዲመጣ ጸልያለሁ። የክብር ጸዳል በላያቸው ላይ እንዲያልፍ በዚህ ሰዓት ጸልያለሁ። በጌታ በኢየሱስ ክርስቶስ የባለ 50ው መንፈስ አሁን በላያቸው ላይ እንዲመጣ እነ ጴጥሮስን የቀየረው ባሪያዎችን የቀየረው ለራሳቸው ከመኖር አቁመው እግዚአብሔር ለወንጌል እስከ መሰዋት እስከ ሞት በፈራጆች ሲቆሙ እኛ እግዚአብሔርን እንጂ ሰውን መታዘዝ አንችልም እስኪሉ ያስጨከናቸው ያ እሳት በላያቸው ላይ እንዲመጣ ጸልያለሁ። በጌታ በኢየሱስ ክርስቶስ የመንፈስ ቅዱስ እሳት እግዚአብሔር የሰው እጅ ያልነካቸውም አሁን ያንተ እጅ ግን በላያቸው ላይ ያለ የሰው መንፈስ ያንተ መንፈስ በላያቸው ላይ ያለ በኢየሱስ ክርስቶስ ስም አባ ጠራሃለሁ እንድትነካቸው እንድታገኛቸው ራሳቸውን ለአንተ ሰረንደር አድርገዋል፣ ለአንተ ሰጥተዋል። አባ እርዳን ብለው ወደ አንተ እየጮሁ ናቸው። በኢየሱስ ክርስቶስ በሰዓት አገኛቸው። በኢየሱስ በክብር አገኛቸው። አሜን። በሞገስ አገኛቸው። አሜን። በጸጋ አገኛቸው። የዘላለም ሀሳብ የዘላለም መንፈስ በላያቸው ላይ ይምጣ። ቤታቸው በክብር ይሞላ። ያሉበት ስፍራ በክብር ይሞላ። ያሉበት ስፍራ በክብር ይኖር። ባሪያዎች ሲጸልዩ ከጸለዩ በኋላ መሬት ተናወጠ ተብሎ እንደተጻፈ ያሉበት ስፍራ ይናወጥ። እግዚአብሔር የሆነ መስያ የሆኑ መሰረት የምታናወጡ እግዚአብሔር ያሉበት ስፍራ እስኪናወጡ ያወቃቸው ሁሉ ይናወጥ። እግዚአብሔር ያወቃቸው ሁሉ ይናወጥ። ዘመናቸውን የበላ ይናወጥ። ያሸገራቸው ይናወጥ። እንደ ሰንሰለት ያሰራቸው ይበጠር። አላራምድ ያላቸው ይበጠር። አላስገድ ያላቸው ይበጠር። አላሳልፍ ያላቸው ይበጠር። በፊታቸው ያለው ተራራ ይደልደል። በኢየሱስ ክርስቶስም ይደልደል። በኢየሱስ ስም አላሻገር ያለ ባህር ይከፈል። በኢየሱስም ይከፈል። በኢየሱስም ይከፈል። አንወጣም ያሉትን፣ አንሻገርም ያሉትን፣ አናልፍም ያሉትን እግዚአብሔር በአንተ ኃይል የሚያልፉበት ጸጋ የሚያልፉበት ኃይል የሚያልፉበት መንፈስ ዛሬ ጨመርላችሁ። መዳን በሰው ታወቃ ተብሎ እንደተጻፈ አሁን በሰውነታቸው ላይ የእግዚአብሔር ኃይል እንዲመጣ ጸልያለሁ። የእግዚአብሔር ኃይል እንዲያርፍ ጸልያለሁ። የመለኮት ክብር እንዲያርፍ ጸልያለሁ። የመለኮት ኃይል እንዲያርፍ ጸልያለሁ። በኢየሱስ ክርስቶስ ብለህ በኢየሱስ ክርስቶስ ይለፍ። ኃይል ይለፍ። እግዚአብሔር ኃይል ይለፍ። እግዚአብሔር አንተ በአንድ ስፍራ ብቻ ሳይሆን በሁሉ ስፍራ የምትገኝ ሁሉን የምታይ ሁሉን የምታውቅ አምላክ እያንዳንዳቸውን ባሉበት ደረጃ ባሉበት ሁኔታ ብድን የሚያደርግ የሚያሻግር የሚያሳልፍ የሚያስኖር ለአንተ የሚያስቀስር እውነተኛውን ህይወት የሚያስኖር የአንተ ክብር በውስጣቸው ይለፋሉ። የአንተ ኃይል በውስጣቸው ይለፋሉ። እግዚአብሔር የነበሩበትን እስከማያስታውሱ ያለፈውን ህይወት እስከማያስታውሱ አዲስ ምራት እየመላቸው አዲስ ምራት እንዲሮ ከዚህ ቀን ጀምሮ እባርካቸዋለሁ ተብሎ እንደተጻፈ ከዚህ ቀን ጀምሮ ከዚህ ሰዓት ጀምሮ ወደ አዲስ ምራት ወደ አዲስ ምራት
The conference is now in conversation mode. Conference is now in presentation mode. እግዚአብሔር ዘመናችሁን ይባርክ ቅዱሳን እግዚአብሔር ይባርካችሁ ፓስተር ግማስትናቂ መልእክት ነው ያመጣው ደግሞ መልእክቱን ብቻ ሰጥቶን አይደለም ሄደው በጸሎት አስተጥቆናል እግዚአብሔር መያዝ ያለብንን በዚህ ጋሚስ እንዳናረግ ከበጸሎት ደግፎት ነው ቃሉን ሄደው በእውነት እግዚአብሔር ይባርክ እንባርከዋለን እንደዚህ በእንብልታና በልታ ለጌታ ክብር እንዳረግለት እግዚአብሔር ምስጋና ለሱ አሁን የሚሆንለት አሁን ደግሞ ወንድማችንን ፓስተር ግርማን እንባርከዋለን ከጉባኤው ሰው ጋር ብዛለው ከፍተውና
ከዛ ፊት ግን እናልባት ፓስተር ግማ የምትለው መልእክት ካለ ምታስተላልፈው ለጉባኤው ለቤሪያም የምትለው ነገር ካለ ግዜ ሰጣለሁኝ። ተባረክ። እግዚአብሔር ይባርካችሁ። ተባረኩ ስለሰማችሁኝ። እንግዲህ እግዚአብሔርን ፈልጉት። በተለያየ መልክ እግዚአብሔር ይፈልጋል። የእግዚአብሔርን ሐሳብ አገልግሉ። ተባረኩ። ወዳችኋለሁ፣ አከብራችኋለሁ። ተባረኩ። እንግዲህ ጌታ በፈቀደ ቀን ደግሞ እንገናኛለን። አሜን፣ አሜን፣ አሜን። አው ቤት ነው ቤሪያ። እንግዲህ ተቤሪያ ቤት ተሰማና ጌታ አድሉን ጊዜውን በሰጠ ቁጥር የእግዚአብሔርን ነገር እንድትመገበን ጌታ በሚገርም ያስተማሪነት ጸጋ አለብህ። ብዙ ነገር ካንተ እንማራለን ሁሌም። ይሄ ደግሞ አሁን ደግሞ ብዙ አስተማሪዎች የሚያስፈልጉበት ዘመን ነው እና የእግዚአብሔርን እውነት በተለይ ዛሬ እንደተማርነው እውነትን በተመለከተ በእውነት እንድንሄድ ዮሐንስ እንዳለ ይህንን በጣም ማግኒፋይ አድርገው በሰው ህይወት ውስጥ በውስጥ እንዲገባ የሚያደርጉ ጸጋ የበዛላቸው እንዳንተ አይነት ሰዎች ያስፈልጋሉ። እንግዲህ ሌላም ጊዜ ተስፋ እናደርጋለን እንዲሁ መጥተህ እንድታገለግለን። አሁን ግን ባርክህና ከመጣት በፊት ከጉባኤው አንድ ሰው ድምፁን ያሰማል። The conference is now in question and answer mode. ልቡ የሞላ ሰው ውስጡ ማልበል አዝመራ ነኝ። ሰላም ለእናንተ ይሁን። አዝመራ ከጀርመን፣ ጌታ እግዚአብሔር ይባርክሽ። እንኳን ደህና መጣሽ፣ እንኳን ድምፅሽን ሰማን። ፓስተር ግርማን ባርኪው። ሃሌሉያ። ዛሬ እግዚአብሔር ሀሳቡ አንድ ስለሆነ ለህዝቡ የሚያስበው በረከት አንድ ስለሆነ ሁሉ ቦታ ስለሚገኝ በእውነት ዛሬ በቃ እግዚአብሔር በሚመልስ በአባትነት ምክር በመልካምነቱ በብዙ እየተናገራለ እኔ በመድሪ በዚህ በሀገር የምጠቀምበትም ሚዲያ ላይም ይሄው ነው የነበረው። በኃይል ለመኖር እውነትን፣ ጽድቅን፣ መታመንን እንድናደርግ ቅድምን ፓስተር ሰለሞን አሁንም እግዚአብሔር ስሙ እየተባረከ ይሁን። ሃሌሉያ ሃሌሉያ። እግዚአብሔር ይባረክ። በቃ ምን እንለዋለን? ስሙ ብሩክ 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 ይሁን። ይሄ ቤተ መንግስት የለም፣ ይሄ ዩኒቨርሲቲ የለም፣ ይሄ የትኛውም ፋክሊቲ የለም። ይሄ ሬማጋዳንደሬ ለቤዲያ ማጋንዱባ ከተናናሾች ጋር ሆኖ የሚሰራ ትልቁ እግዚአብሔር ማንንም የማይንቅ በራሱ መንፈስ በራሱ ጸጋ በራሱ ጊዜ በራሱ አቅም የሚያስተምር እኔ ነኝ ያለ እግዚአብሔር፣ በምክሩ ግሩም የሆነ እግዚአብሔር። ኡፍ! በኢየሱስ ክርስቶስ ስም ስሙ ይባረክ፣ ስሙ ይባረክ። ሃሌሉያ ሃሌሉያ ሃሌሉያ። እግዚአብሔር መልካም ነው፣ እግዚአብሔር መልካም ነው። እናመሰግነዋለን እናመሰግነዋለን እናመሰግነዋለን። ምክሩ ሰው ያደርጋል። ሃሌሉያ። ምክሩ ሰው ያደርጋል። ስሙ ይባረክ። አባት ሆይ እናመሰግናለን፣ በጌታ በኢየሱስ ክርስቶስም እናመሰግናለን። እግዚአብሔር ሆይ ለቀኑ በረከትህ መጠቀሚያ ስላደርካቸው ስለነዚህ ወንድሞች በጌታ በኢየሱስ ክርስቶስም ክብር ለአንተ ይሁን። በጌታ በኢየሱስ ክርስቶስም ክብር ለአንተ ይሁን። እግዚአብሔር የዘላለም አምላክ ወንድማችንን ፓስተር ግርማን ፊተኛ አድርገን በዛ ያሉ ድንቅና ውብ እግዚአብሔር አምላክ በብዙ እውነት በብዙ ጸጋ የምትጠቀምባቸውን ለእኛ ወንድሞችና እህቶች መካሪዎችና ጓደኞች አድርገህ የሰጠህን በዚህ መስመር ላይ በረከት አድርገህ ስለሰጠህን ስለተባረኩ ወንድሞች እህቴ አዲስዬን እህቴን ወንድሜን እያሱን ብዙዎችን እግዚአብሔር ወይ በዛ ያሉትን እግዚአብሔር የዘላለም አምላክ ቅዱሳንን ይዘን እግዚአብሔር ወይ እንደሚመራ እረኛ እግዚአብሔር የዘላለም አምላክ ፓስተር ግርማን ፊተኛ አድርገን በዛ ስላለው ያንተ እውነት ህዝብን እየታደገ ምድርን እየታደገ ትውልድን እየታደገ ስላለው እግዚአብሔር የዘላለም አምላክ ደግሞ ጸጋ ስለበዛ ምረት ስለበዛ እግዚአብሔር ሆይ በኢየሱስ ክርስቶስም ከተማቸውንና ምድራቸውን እግዚአብሔር አምላክ የባረክን ምልክት ስላደረከው ወንድማችን ፓስተርን እግዚአብሔር ወይ ወንድሜ ያሱየን ይዘን በኢየሱስ ክርስቶስም የከተማዋ በረከት የከተማዋ እውነት ከተያዘበት ኃጢአት እንዲያመልጥ በኢየሱስ ክርስቶስም እንድትጠቀምባቸው በምትሰራ ጊዜ ገንዘብህ እንድታረጋቸው እንድታሰፋቸው አንድነት እንድትሰጣቸው ህብረት እንድትሰጣቸው የልብ አንድነት የቋንቋን አንድነት እግዚአብሔር አምላክ በኢየሱስ ክርስቶስም እንድትጨምርባቸው በኢየሱስ ክርስቶስም ተመሳስሎ የገባ ሬማጋዳም ደሬሌ ማንጋንዶ እግዚአብሔር ወይ ቋንቋቸውን ህብረ
ጣታቸውን የሚነካታ አጋንንታዊ ምክር ሰውን በህይወት ሰውን በጥፋት ያጠመደ በብዙዎች ላይ በጭካኔ የሚነሳ በምድሪቷ ላይ ያለው አጋንንት የተወጋ እንዲሆን እግዚአብሔር ወይ እነሱን ከፈላጻ ቤተሰባቸውን ከፈላጻ ከክፋት ሁሉ እግዚአብሔር አምላክ ከበቀል ያስመለጥክ በነገር ሁሉ እንድትረዳቸው በኢየሱስ ክርስቶስ ስም ስልጣን በዚህ ካሉ ቅዱሳን ወገኖቼ ጋራ ተስማምተን ሃሌሉያ ለጻድቁ መልካም ይሆንለታል በሉ እንዳልክ መልካም በመታረገው ባንተ ስምና እውነት ታምነን በኢየሱስ ስም ለቅዱሳን መልካም ይሁን ለሲያትል መልካም ይሁን ያልዳኑ ይዳኑ የደከሙ ይበርቱ የወደቁ ይነሱ የበረቱ እንደገና ክብራቸውና ሞገሳቸው ሆነ ለምድሪቷ ሰላም ለምድሪቷ ለከተማዋ ኢኮኖሚና ህብረት ሰላም መታደግ ምክንያት እንድታረጋቸው እግዚአብሔር የዘላለም አምላክ በኢየሱስ ክርስቶስ ስም መድኃኔዓለም ብለው በሰየሙት በዚህ እግዚአብሔር ሆይ ህብረት ላይ መድኃኒትነት እውነትነት ታላቅነት አብልጦ እንዲገለጥ በኢየሱስ ስም እግዚአብሔር ሆይ በብዙ በረከት በእጅህ በረከት በራስህ በረከት በጓዳቸው በህብረታቸው በጉባኤያቸው በከተማቸው እንድትባርካቸው በኢየሱስ ስም ለሚታመኑ እጆች እግዚአብሔር ሆይ በፍቅር ለሚጠብቁ እጆች አሳልፈን ሰጠ ታሰሪ ይባረክ ጤናው ይባረክ በኢየሱስ ክርስቶስ ስም ስልጣን ዘመኑን ካደበላለቀ እግዚአብሔር አባቴና አምላኬ መስቀሉን ከሸፈነ የክርስቶስን ሽም ካደበዘዘ ካጋንንታዊ አገልግሎት እግሮቹን እንድትጠብቅ እግዚአብሔር አባቴና አምላኬ በኢየሱስ ስም አንደበቱን እንድትጠብቅ እግዚአብሔር ሆይ በኢየሱስ ክርስቶስ ስም በቤቱ ሊጋብዛቸው ያለ እግዚአብሔር አባቴና አምላኬ መመኑን ሊመግብባቸው ያለ እግዚአብሔር የዘላለም አምላክ ቅዱሳንን ለይቶ የሚያይበት እግዚአብሔር ወይ የሚመረምርበት እግዚአብሔር ወይ ዝናና ስም ሳይሆን እውነትና መንፈስ የተሞልትን እግዚአብሔር የዘላለም አምላክ ክፋትን ሳይሆን እውነትን ውድቀትን ሳይሆን ከፍታን ድን ሳይሆን እግዚአብሔር ወይ ምህረትን ሃሌሉያ ጽድቅን የሚሰብኩ ጽድቅን የሚመግቡ እግዚአብሔር የዘላለም አምላክ ያንተ የሆኑትን ላንተ የወገኑትን እግዚአብሔር አምላክ መድረክ ሲከፍት እግዚአብሔር ወይ በፈቃድ የሆነ እግዚአብሔር አምላክ በምሪት የሆነ እንዲሆን በኢየሱስ ክርስቶስም ይህን ሁሉ የሚያደርግበት ትከሻ ይህን ሁሉ የሚያደርግበት ጥበብ ማስተዋልን እንድትሰጠው በኢየሱስ ክርስቶስ ስም ባረክ ነው በጌታ በኢየሱስ ስም ባረክ ነው እግዚአብሔር ሆይ በሰላም ይባረክ በጽድቅ ይባረክ በይቅርታ ይባረክ በእውነት ይባረክ ሃሌሉያ የዘላለም አምላክ እግዚአብሔር ሆይ በመንፈስ ተረድቶ እንደተናገረ የሚኖርበትን ጸጋ እንድትጨምርለት የሚገለጥበትን ጸጋ እንድትጨምርለት እግዚአብሔር ሆይ በነገር ሁሉ የማለዳ ምሕረት እንዲያገኘው በኢየሱስ ክርስቶስን ባረክ ነው እግዚአብሔር የተባረክ በዚያ ያሉ ቅዱሳን ወገኖቻችን እግዚአብሔር አምላክ ይባርክ እንድትባርካቸው ሃሌሉያ እግዚአብሔር ወይ ከእልፍ ቀናት ይልቅ አንድ ቀን በቤት በጣልሻላል እንዳለ አባታችን ዳዊት እግዚአብሔር ሆይ በዚህ በረከትና ጸጋ የከተማውን ቅዱሳንን እንድትባርክ ብዙዎችን ምርኮ አድርገን እንድትሰጣቸው ለሚጮሁላቸው ብትድን ቢድን ይያሉ እግዚአብሔር ሆይ ለሚለምኑ በሙሉ በኢየሱስ ክርስቶስ ምርኮ አድርገን እንድትሰጣቸው የምርኮ መበዝበዝ ዘመን እንዲሆንላቸው እግዚአብሔር አምላክ በብዙ እንድትረዳቸው ከተማቸውን እና እነሱን ባረክን አባቴ ወይ ተባረክ በዚህ ያሉ ቅዱሳን እግዚአብሔር አስተባባሪ ወንድሞቻችን እህቶቻችን ልበሰፊዎች ያደረካቸው እንደሰማቸው እግዚአብሔር አምላክ አስተዋዮች መርማሪዎች ያደረካቸው እግዚአብሔር አባቴና አምላኬ የሚያመጡትን እንዲያውቁ በልባቸውነት እግዚአብሔር የሞላህባቸው አባቴ ወይ በኢየሱስ ክርስቶስ ስም እውነትን ታውቃላችሁና እውነትና አርነትን ያወጣችኋል እንደሚል እንደ ቃልህ እግዚአብሔር ወይ ለማንም ሳይወግኑ እግዚአብሔር የዘላለም አምላክ ለሕዝብ ይጠቅማል ሳይሆን ክርስቶስን ያርጎላል ክርስቶስን ይናገራል የሚሉትን እግዚአብሔር ሆይ እንዲመርጡ ጥበብ ሰጣቸው እኛም እየተጠቀምን ስለሆነ አሁንም እግዚአብሔር አምላክ ጸጋን ጨምርላቸው መነጽራቸው ይታደስ አብልጠው የሚያዩበት አብልጠው የሚመረምሩበት እግዚአብሔር ሆይ ሐዋርያው በዛ ሁሉ መልካም ቃል ላይ እንዳልተታለለ አያሌ ቀናት እንደተታገሰ በእውነት ቀን መንፈሱ እንደተበሳጨ እግዚአብሔር አባቴና አምላኬ እንደገሰጸው የተለበጠ ክፋትን የሚገስጹበት እግዚአብሔር የዘላለም አምላክ ሰራዊት የሚያወጡበት ከዚህ የተማርን ከዚህ ያወቅን እግዚአብሔር ሆይ በጓዳችን በቤተሰባችን በእውነት በከተማችን በጉባኤያችን በጽድቅ የምንገለጥበት እንዲሆን እግዚአብሔር ወይ ፊተኛ ካረካቸው አሁንም አቅም አሁንም ጥበብ አሁንም ጸጋ ጨምርላቸው በብዙ የረዳህን ጌታ በብዙ እግዚአብሔር ሆይ
አባቶይ ምን እንልሃለን? በቃ ተባረክ ተባረክ በሰጠን አንደበት ተባረክ በሰጠን እስትንፋስ። እግዚአብሔር ሆይ በኢየሱስ ክርስቶስም እኔ በብዙ ጭግጭግ ጋር ይባርካለሁ። ዘመኑ እግዚአብሔር ሆይ ዘመኑ እና ጊዜ ያለበትን አንተ ታውቃለህ። ነገ ሊሆን ያለውን እንኳን ታውቃለህ። እግዚአብሔር ሆይ ላንተ ምን ነግር የለም። በዚህ ሁሉ እየታደገ የሚያስመልጠን እጅ ምንም እንዳይመስለን እግዚአብሔር ሆይ ከተከበብንበት ከሞት ጥላ አውጥተህ ህይወት ህይወት እንዲሸተን አድርገህ ተስፋን እየሰጠህ አይዟችሁ እያልክ በህይወት ኑሪ በህይወት ኑሪ እያልክ እግዚአብሔር ሆይ እዚህ ያደረስከን ጌታ ለነገም ተስፋ እያደረግንህ አበኔዘር እያልን እንባርካለን፣ እናመሰግንሃለን። የልባችን ወዳጅ አምላካችን አባታችን አልጥልሽም አልተውሽም፣ በእጄ መዳፍ ቀርጬሻለሁ ቀርጬሃለሁ ያልከን መተማመኛችን የታመንብህ እግዚአብሔር የታመንብህ እግዚአብሔር በእውነት እግዚአብሔር ሆይ ከምን ጊዜ ይልቅ ዛሬን አውቀናሃል። እግዚአብሔር አምላክ ዛሬን አይተናሃል። እግዚአብሔር ሆይ ስትሸሽገን አይተናል፣ ስትደግፈን አይተናል፣ ስታጽናናን አይተናል። እግዚአብሔር የዘላለም አምላክ ተባረክ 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 እንልሃለን። በጌታ በኢየሱስ ክርስቶስ ስም ተባረክ። ፍቅርህ የነካ አቅም ያሳጣን የአባትነት ክብር ከኛ ጋር ስላለ እንባርካለን፣ እናመሰግንሃለን። ገብቶን ነው የምናመሰግንህ እግዚአብሔር ሆይ ገብቶን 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 ደስ ብለን ፈቅደን ወደን ነው የምናመሰግንህ። ክብር ለአንቴውን፣ ምስጋና ለአንቴውን። ጌታ እግዚአብሔር ሆይ ምድሬን ብቻ ልልህም ዓለም የገባችበትን አረንቋ ታያለህ። የሚታደገው እጅህ ይውጣ ብለን እግዚአብሔር ሆይ በኢየሱስ ክርስቶስን መልካሙን ቀን ማየት እንወዳለን። አንደበታችን ከክፋት እንድትጠብቅ ከስንፍና ከሽንፈት እንድትጠብቅ እግዚአብሔር የዘላለም አምላክ እውነትን ብቻ መናገር ተስፋን ብቻ ማወጅ እንዲሆን እግዚአብሔር ወይ ለአንደበቶቻችን ጠባቂን እንድታረግ የእውነት የእግዚአብሔር ልጆች ለጽድቅ እግዚአብሔር ሆይ ለእውነት የምንቆም እንድታረገን ፍርድና በቀል እግዚአብሔር ነው እንድንል ልብ እንድንል አባት ሆይ በኢየሱስ ክርስቶስም በብዙ እንድትረዳን እግዚአብሔር አምላክ በሰጠህን በዚህ ቀን ሰዓት ላይ ልባችንንና የሰጠህንን ጊዜ ለአንተ እያስገዛን ክብር ተመስገን እንልሃለን። በኢየሱስ ክርስቶስም በዚህ ስላሉ የተወደዱ እናቶችና አባቶች፣ የተወደዱ እህቶችና ወንድሞች እግዚአብሔር ይሄ ተባረክ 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 ተመስገን። እያንዳንዳችን ስለምንጠቀምባቸው የስልክ ካምፓኒዎች፣ በእውነት ስለምንጠቀምባቸው አፓራቶች እግዚአብሔር ሆይ በመንፈስ ስለተገዙ እግዚአብሔር አምላክ ቴክኒሻኖቹ፣ ማናጀሮቹ፣ የካምፓኒ ባለቤቶች በእውነት መንፈስ አይከለከልምና በወደድከው መንገድ አባቶች የማያውቁህ እንዲያውቁ ያወቁህ እንዲበረቱ እግዚአብሔር አምላክ ባረክ ናቸው። ይሄ በዚህ እየተላለፈ የሚነካ የተስፋ ቃል ይንካቸዋለን። እግዚአብሔር ሆይ በሁሉ ተባረክ፣ በሁሉ ተመስገን። እንወድሃለን። ቀርቶ ያለ ጊዜ ሰዓታችንን ባርክ። ይህን ትሁት ሰው እግዚአብሔር ይሄን ብላቴና ወንድማችን ሰውነትን በብዙ እውቀት በብዙ ጸጋ በብዙ ትህትና እግዚአብሔር አባቴና አምላኬ ቤቱን እና እሱን እንድትባርክ ባረክ ነው በሁሉ